ሰላም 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 የተከበራችሁ አድማጮቻችን በእያላችሁበት ሰላማችሁ ይብዛ። ይሄ ቀን እናንተ ነው በእናንተ ቀላል ሊሉ ሰዎች እንዲሉበት አትፍቀዱ ቀናችሁን ቁማር አታስበሉ። ዛሬ ቀኑ ብራይት ነው ደስ የሚል ቀን ነው። ሰላማት ላይና መሐመድ ስራጅ አብሩሽ በጋራ ሆነን እናንተን ያስተናገድን ጥሩ ጥሩ ሐሳቦች ያነሳን ስለ ቤተሰብ ስለ ልጆች ስለ ፍቅር ስለ ትዳር እንዲሁም ደግሞ ስለ መንፈሳዊነት ያነሳን ከእናንተ ጋር ቆይታ እናደርጋለን። የተከበራችሁ አድማጮቻችን በእያላችሁ በሰላማችሁ ብዝት ይበል። በነገራችን ላይ እንግዲህ ከፕሮግራማችንን ከመጀመራችን በፊት ሁሉ ግዜ እንደምንለው ቀናችንን ቴራፒ የቀናችንን ምን መምሰል አለበት በቀናችን ላይ ምን ነገሮች ናቸው ስንክሳሮች ነው የሚችሉት እነሱ እንዴት ማስተናገድ አለብን። አንዳንድ ሰው ከመሬት ተነስተው ቀናችሁን አይቀማችሁም ግን እናንተ ጀስት ቤት ውስጥ የሚኖሩ ሰዎች ጭምር ግንባራቸውን ተስመው ሲወጡ የሚፈልጉት ነገር አድርገው ሲወጡ የሚሰማቸው ስሜት አለና እናንተ ጋር ያለው ስሜት ምንድነው ብለን ሐሳብ እናነሳለን። ሰው የእናንተንም ሐሳብ እየሰማን በ0115543316 መጨረሻውን 19 አርጋችሁ ልትደውሉ ትችላላችሁ። በ6804 ላይ እንደዚሁ የሚሰማችሁን ስሜት ልታጋሩን ትችላላችሁ። ዛሬ ከልጆች አስተዳደግ ጋር በተያዘ የሰሞኑን አንዳንድ ቦታ ላይ ልጆች ብቻ ሳይሆን አዋቂዎችም ጋር ያለ ወረርሽኝ አለና እሱን በተመለከተ ምንድነው ያለው ነገር ብለን እናነሳለን። በልጆች ክፍለ ጊዜ ላይ በልጆች ላይ የመማር ችግር እንዲሁም ወላጆች ትክክል ነው ብለው የሚያምኑበትን የልጆች የመማሪያ መንገድ ውሳኔን በተመለከተ እንደገና ደግሞ የህፃናት ጉንፋን ቤት ውስጥ እንዴት ሊታከም ይችላል የሚል ሐሳብም እናነሳለን። ፍቅር ቤተሰብ ጋብቻ ላይ ደግሞ ኮሊድ በኋላ ያለ ጭንቀት እና የትዳር አጋርን በተለይ ወንዱ ምን ማድረግ ይችላል በዚህ ወቅት የሚል ሐሳብ እናነሳለን። የፈጣሪን ጥሪ የጥሪውን ድምጽ እንዴት ማውቅ ይቻላል የሚሉ በመንፈሳዊነታችን ደግሞ እናነሳለን። ሌሎች ጣፋጭ ሆኑ ሐሳቦችን ያነሳን ከእናንተ ጋር ቆይታ እናደርጋለን። እንግዲህ ዛሬ ቀናችሁን እንዴት ትጀምራላችሁ? ሙዚቃውን ከፍ አድርገን ተመልሰን እንመጣለን። በእያላችሁበት ሰላማችሁ ይብዛ። አዋሽ 90.7 አብራችሁን ቆዩ። አዋሽ ስፔሻል አዋሽ ስፔሻል አርማጆች ተመልሰን ተገናኝተናል። ሁሉ አማን ይመስገን። ዛሬ ቀናችንን በተመለከተ ለማውራት ፈለኩና ግን ሳምንትሽ እንዴት ነበር? ቀን ከማውራት በፊት ሳምንት ይቀድማል ብዬ። ሳምንት ይመስገን መልካም ነበር። በጣም ጥሩ ነበር። ፕሮግረስ ነበረው? ምን ሰራሽ? ጥሩ ነበር ምንድነው? በደፈነው ወጥ ሰራው እንጀራ ጋገርኩ ምናምን አትይኝም? በርግጠኛ ነኝ እሱ አድርጋለሁ። በርግጥ እንጀራም ጋግራለሁ ወጥም ሰርቻለሁ ብዙ ወጥ። ሳምንቱን ደመርኩትና ስራም ይመስገን አሪፍ ነው። ለውጥ አለ ስትል ግን ሁሌ አንዳንዴ የማይመዘል ለውጥ አለ በህይወት ላይ። መንቀሳቀስ ብቻ ይሆናል ጊዜህን ኢንቨስትም ታደርግበት ነገርና መንቀሳቀስ ብቻ ነበር። በጣም ብዙ ሰዎች ግን የሆነ ላይፍ ሲስተማቸው ሩትን የሆነባቸው ሰዎች ሩትን ምንድን ነው ድግግሞሽ የሆነ ጠዋት መነሳት፣ ቢሮ መሄድ፣ ከዛ መግባት፣ ከዛ መውጣት፣ መሄድ፣ መምጣት፣ መሄድ፣ መምጣት፣ እንደዚህ አይነት ድግግሞሽ የሆነ ህይወትን የሚታይ ይሄ ሌላኛውን መነጽርሽን አውልቀሽ ካላየሽ አይደል በህይወትሽ ውስጥ እንዳልሽው የየራሱ የሆነ ምናስተናግደው ጧት ጧት ተነስቼ ልክ ሰውነቴን ቼክ እንደማደርገው ሁሉ አይ ቲንክ ቀናችንን ቼክ እያደረግን ነው የምንወጣው። ግን ድግግሞሽ አለው አይደል? አለው ሲመስለኝ። በጣም ብዙ ሰው ደፋር አይደለም ላይክ ከድግግሞሹ ለመውጣት ቢካዝ የምታቀው ህመም ይሻላል። ላይክ አዲስ ስኬት እንኳን ከመሆን የምታቀው ህመም ይሻላል ብሎ ነው በጣም ብዙ ሰው የሚቀመጠው። ለምሳሌ አንዳንድ ሰው ላይክ ለአንድ ለሁለት አመት ሰራዋለሁ ብሎ የገቡበት ስራ ላይ 10 ምናምን አመት ሰርተዋል ኦልሬዲ እና ላይክ ያን አዳፕት አድርገውት ነው የሚኖሩት እንጂ ስራውን ወደውት አይደለም። ሊትራሊ በጣም ከ100% 80 ምናምን ፐርሰንት ሰዎች ስራቸውን ሳይወዱት ነው የሚሰሩ። ስራ ደግሞ ላይክ ከቤተሰቦች ይቀጥሉ ከቤተሰቦችም በላይ ብዙ ጊዜ የምታሳ
የምታሳልፈበት ብዙ ሰዓታትን የምታሳልፈበት ቦታ ነውና እሱ የመጀመሪያው ፍርሃታችን ለመስበር በጣም የሚያስፈራን ቦታ ነው በያስባለው ግን አንድ አንዴ ትልቅ ነገር ታያለ እኔ እንደዛ አይነት ሰው አይደለሁም መሰለኝ ወይም ደግሞ ላይክ እንደዛ የምሰብርበትን አጋጣሚ አግኝቼው ነበር የሆነ ጊዜ ላይና ሁላችንም በማግኘት አይደለም ቀናችን መለካት ያለበት አንድ አንዴ ኢንቨስት ባደረግነው ነገር መለካት አለበት ላይክ ጊዜ ላይ ምንድነው ያስቀመጥኩት ብለ ኦኬ ዛሬ ላይ ምንም ነገር ያገኘው አይደለም ግን ኢንቨስት ያደረኩ ነው ጊዜ ላይ ብለ የምታስብ ከሆነ ከዛ ፍርሃት የምትወጣበት መንገድ ነው በያስባለው ሶ ለዚህ ነው ዛሬ ቀናችሁን ለራሳችሁ ያንተን ሳምንት አልተናገርክ የኔ ሳምንት የታወቀ ነው ብዬ ነው የኔ ሳምንት ያው 90.7 ሞገድ ላይ ቀን ምን ይመስላል ሲባል የሰው ቀን ቁማራት ቀሙ የሰው ቀን አትብሉ አንተም ቀንን አትበላ ተብዬ ነው ወለዚህና ጥሩ ነበር ኖርማሊ በዚህ ባሳለፍነው ሳምንት ውስጥ የእንደ ፕሮግረስ የወሰድኩት ነገር አንድ የጀመርኩት ስራ ነበር እሱን ማጠናቀቅ የቻልኩበት ሳምንት ነው ከዛ ደግሞ በህይወቴ ውስጥ እንዲመጡ መፈልጋቸው ነገሮች አሉ ኤክሰርሳይዝ የጀመርኩበት ሳምንት ነው እንኳን ደስ አለ ሪፖርት ሳደርግ ላዋሽ ስፔሻል አድማጮች ሪፖርት ሳደርግ ለሁሉም ዛሬ እንግዲህ ቀናችሁን እንድትጀምሩ የፈለግነው ለራሳችሁ ዋጋ በመስጠት ነው ቀደም ሲል ያነሳናቸው ነገሮች በሙሉ ከራስ ዋጋ መስጠት ጋር ይያዛሉ አብዛኛውን ጊዜ ሰዎች እኛን በምን መልኩ እንደሚያስተናግዱን ወይንም ደግሞ እኛን ትሪት የሚያደርጉን የምናስተምራቸውና የምንፈቅድላቸው ሌላ ሶስተኛ አካል አይደለም ራሳችንን አይደል ያ ሰዎች ከኛ ጋር ባላቸው ሌላው የራሳችን ሰው ራሱን ከናቀ ሰዎች እንዲያከብሩት መጠበቅ ያለበት አይመስለኝም መጀመሪያ ለራሱ ጊዜ ሰጠሰው ነው ሰዎች ለሱ ጊዜ የሚሰጡት ራሳችንን ስናከብር ደግሞ ሌሎች ሰዎች እጅግ አድርገው ያከብሩናል ራሳችንን በጣም ዝቅ አድርገን ስንመለከት ዝቅ አድርገን መመልከት ካሰብንና ልክ የትም መሄጃ እንደሌለው አይነት ሰው ሆነን ራሳችንን ካቀረብን ሰዎች እንደ ተራና የትም መሄጃ እንደሌለው ሰው ሊያስተናግዱን ይችላሉ ለራሳችን ዋጋ ከሰጠን ደግሞ ሌሎች ሰዎች ዋጋ ይሰጡናል በሆነ አጋጣሚ እንግዲህ በስራ የተለያዩ ሰዎች ኢንጌጅ ታረጋለሽ ታገኛለሽና ገና ይሄ ፈርስት ኢምፕሬሽን ላይ ሰዎች ፊትሽን አለባበስሽን ከዛ ብትናገሪው ነገር ነው የሚያዩት በጣም ትልልቅ የሆነ ነገር ላይ የሄዱ ሰዎች ትልልቅ ነገር ለመናገር ትልልቅ ነገር ለመስራት የሄዱ ሰዎች ስለራሳቸው ፐርሰናሊቲ ምናምን የሚያወሩ ሰዎች ቀድሞ ስለራሳቸው ያወራሉ እኔ ማለት የትምህርት ደረጃ እንደዚህ ነው የሥራ ደረጃ እንደዚህ ነው የሥራ ልምድ እንደዚህ ነው ይሄን ሥራ ሰርቻለሁ ገና ሰውየው ይሄንን መናገር ሲጀምር ከዛ ሰው ጋር ለማውራት ያለሽ ጉጉት ይጨምራል አገሌ ይባላል ለ10 አመታት የነበርኩት ጎዳና ላይ ነው እና ኑሮ አልተሳካልኝም ነበር ምናን ብሎ ሲጀምር የጀመረበትን መንገድ አፒታይትሽ ራሱ ይሄ ለራስሽ ኖርማሊ ዛኛው ቦታ ላይ ደርሰሻል እኮ ግን ሰዎችን መጀመሪያ መታናገሪበት መንገድ ለራስሽ በሰጠሽው ክብር ልክ ሰዎች አንቺን መመዘን ይፈልጋሉና ለራሳችን ክብር እንስጥ በተለይ አንዳንድ ሰዎች እናንተ ራሳችሁ ሳትፈቅዱላቸው ሰዎች ይሄ ምንድነው ሊንቋችሁ ወር ደግሞ እናንተን መመልከት ባለባቸው መነጽር ልክ ላይመለከቷችሁ ይችላሉና ለራሳችን ጊዜ መስጠት ከቻለን ለራሳችን ክብር መስጠት ከቻለን ለራሳችን ፍቅር መስጠት ከቻለን ለራሳችን ቦታ መስጠት ከቻለን ሌሎች ሰዎች በሙሉ እነዚህን በአጸፋው ሊመልሱልን ይችላሉ ብያስባለሁ በጣም ታምራዊ ነገር ነው በህይወት ላይ ራስን መውደድ ስትጀምር አውት ኦፍ ኖዌር ሁሉም ሰው አንተ መውደድ ይጀምራል ላይክ የትም ሳይመጣ ማለት ነው ግን መጀመሪያ የጀመርክበት ነገር ሰዎች አንተን ትሪት የሚያደርጉበትን መንገድ አንተ ነው የምታስተምራቸው ነው ላይክ በጣም ብዙ ሰው የሚያቀም ይመስለኛል ግን ላይክ ድግግሞሽ ይጠይቃል ለምሳሌ ላንድ ቀን ብለ የምታገሰው ነገር ሰው እንዴት ትሬት እንደሚያደርግም ያስተማርከው ነው በጣም ስሜት ውስጥ ሆነ የምትናደድበትና ይሄ ነገር ላይክ
አጉል ባውንደሪ የምትጥልበትም ነገር ሰዎች አንተ እንዴት ትሪት እንደሚያደርጉ ያስተማርከ ነውና የመጀመሪያው ነገር ሰዎች አንተ ጋር እንዴት አክት ማድረግ እንዳለባቸው አንተ እንዴት ትሪት እንደሚያደርጉ የምታስተምራቸው በድግግሞሽ ሂደት ነው ያወጣው ህግ ላይ ለምሳሌ ለልጅ የሆነ ህግ አወጣ ይሄ ህግ ቤት ውስጥ ይሰራል ላይክ እንደዚህ እንደዚህ ካደረግ ይሄ ነገር ይከተላል ብለው አንድ ቀን በጣም አብዝቶ ስላለቀሰ ብቻ ህጉ ይሁን ለዛሬ ይቀርካልክ በቃ ህጉ ፈረሰ ነው ሰዎችም አንተን ትሪት የሚያደርጉ በዛ መንገድ ነው ላይክ ኮንቲኒውስሊ ለራስህ ህግ ካልተገዛ ማንም ሰው አንተ የምታስተምርበትን መንገድ አይቀበልም ነው ቅድም እንዳልከው በጣም ከብዙ ሰው ጋር ነው ኢንጌጅ ማደርገው በስራዬና ደንበኞቼ ጋር በጣም በተደጋጋሚ የማየው ስፔሻሊ ደግሞ ኮቺንግ ማደርጋቸው ደንበኞቼ ላይ በተደጋጋሚ ለምሳሌ የዛሬ 6 ወር ራሳችሁን ምን ቦታ ታያላችሁ ሪሌሽንሺፕ ዋይዝ ወይም ደግሞ እዚ ኮቺንግ ሲስተም ላይ ምን ተጠብቃላችሁ የመጀመሪያ ጎል አስቀምጡ ነው አይደለ ሪሌሽንሺፕ ላይ በጣም ብዙ የሚሰጠኝ ጎል ምን መሰለ እኔን የሚወደኝ እኔን የምትወደኝ ጥሩ ስሜት እንድሰማኝ የሚያደርግ ጥሩ ስሜት እንድትሰማኝ የምታደርግ ነው በጣም የሚያስቀምጥ መንገድና የመጀመሪያው ነገር ማንነቴን እንድትወደኝ ወይ ማንነቴን እንድትቀበል ብሎ የሚያስቀምጥ ሰው ማንነት ከሚባለው ፓኬጅ ውስጥ ምን ምን አለ የሚባለው ነገር አይዘረዘረም በቃላት ነው የሚያስቀምጡት ለምሳሌ ሰዎች እንዲያከብሩኝና ጥሩ ስሜት እንድሰማኝ እንዲያደርጉ ፈልጋለሁ ምን አይነት ሰዎች ምን አይነት ነው ጥሩ ስሜት የሚባለው ነገርና በማንነት ውስጥ የምናስቀምጠው ፓኬጅ በጣም ብዙ ነው ስፔሻሊ ደግሞ ሰዎች እኛን እንዴት ትሪት ማድረግ አለባቸው ብለን የምናስባቸው መንገዶች በጣም ብዙ ፓኬጆችን ይዟልና ቃላት ብዙ ነገር ነው የሚናገረው በተለይ ስለራስ የምንናገራቸው ቃላቶችና እንደዚህ አይነት ነገር ስንናገር በጣም በተቻለን አቅም ለራሳችን ማስተንተን ብንችል ትልቁ መንገድ የምንጠርገው ዛ ላይ ነው ብያስባለሁ ማስተንተን መቻል አለብን የምንናገረው ነገር አትሊስት ለራሳችን ቀደም እንዳልከው ከሆነ ለራስ ክብር ማድረግ ማለት እኮ ላይክ ራስን ላይክ ቆሞ ማየት ነው የራስን ህግ መረዳት ነው ለምሳሌ ስንቶቻችን የራሳችን ኮንስቲቱሽን አለን የራሳችን መተዳደሪያ ደንብ አለን ስንቶቻችን የለንም ለልጆቻችን ግን እናወጣለን ቤት ለሚረብሹ በሆነ መንገድ ቢሄቭ እንዲያደርጉ ስለምንፈልግ ነውና እንደ ማንነት ግን ማንነታችን በዚህ መንገድ ቢሄቭ እንዲያደርግ ፈልጋለሁ ይሄ ማንነት ፈልጋለሁ ብለን ስለን አስቀምጠን የተረዳነው ነገር አለ ወይ ምክንያቱም መጀመሪያ ከመረዳት ስለሚጀምር በጣም ብዙዎቻችን ቃሉን እናቀዋለን ግን አስተንትነን ለራሳችን የተረዳነው አይመስለኝም እዛ ላይ ስንቆም ሙሉ ፒክቸር ተሰጣል ለምሳሌ ባንክ ቤት ሄደ ብዙ ብር ስጡኝ አትልም አይባልም ኖቶች ግር አላቸው ያላስቀመጥሽውንም አጠይቅ አዎ ምን ያህል ነው የምትባለው ያስቀመጥከውን እንኳን ለመውሰድ ምን ያህል ነው የምትባለው አይደል ያከበርከው ሰው እንዲያከብር ግልጽ የሆነ ነገር ለሰጠው ይገባል ብዙ ብር አይደለም የምትለው ክብር ፈልጋለሁ ስትል ምን አይነት ክብር ክብር ደግሞ የምትቀበለው ነገር አይደለም የምታገኘው ነገር ነው ስለዚህ የምትሰራለት ነገር ነውና ምን አይነት ነገር እየሰራህ ነው ምን አይነት ቃላት ነው ያስቀመጥከው ያለው ምን ያህል ግልጽ ነህ ምን ያህል ሰዎች እንዲያነቡ ክፍት ሆነሃል ነው ከዛ በኋላ ክብር የምታገኘው ነገር አዎ ያ ብቻ ሳይሆን በሰጠሽው ልክ መቀበል ብቻበት እድል አለ ከዛ ውጪ አንድ አንድ ጊዜ ምንድነው ሰዎች እንግዲህ ከዚ ራስን ከማክበር ጋር በተያዘ በጣም የምናቸው ፋክቶች አሉ በስራ አጋጣሚ ሊሆን ይችላል በተለያየ ምክንያት መታገኛቸው ሰዎች by the way ለራስ ክብር መስጠት በጣም ከብዙ ነገር ጋር ይያዛል የመጀመሪያው ነገር ግን ከስኬት ጋር ይያዛል ስኬታማ የሆኑ ሰዎች ለራሳቸው ክብር የሚሰጡ ሰዎች ናቸው ለራሳቸው ክብር የሚሰጡ ሰዎች እንዴት ስኬታማ ይሆናሉ የመጀመሪያው ነገር ጊዜ ላይ ኮሚትድ ናቸው በጊዜ አይደራደሩ ጊዜ የሚያከብር ሰው የጊዜ ትርጉም ይገባዋል የጊዜ ትርጉም የገባው ሰው ለራሱ ለማንነቱ የሰጠው ትርጉም አለ ማለት ነውና አንዳንድ ሰው አለ አይደለም መጥቶ አርፍዶ ከዛ መብቱ እንደሆነ ሁላ ሊነግርሽ ይችላል እኮ ማርፈዱ መብቱ እንደሆነ እና ለራሳቸው ክብር የሌላቸው ሰዎች አንቺን ክብር ሁላ ሊጋፉ ይችላሉና አንቺ ለሰዎች በሰጠሽው ልክ ነው መቀበል የምትችዩ መብትሽን አሳለፈሽ ከሰጣሽ በኋላ ከጅሽ ቆጣ በኋላ መልሰሽ ልጠይቅ ብለሽ ብትቺ የለም ይባላል እኮ አይደል እሱማ ተውት በቃ እኮ እሱ ልማዱ ነው በቃ እሱ ልማዱ ነው ማርፈድ ልማዱ ነው መቅረት ልማዱ ነው ማውራት ልማዱ ነው ምናምን ልማዱ ነው ብለሽ ምታጥቀምጪውና አንዴ ሰዎች ላንቺ በሰጠሽ ክብር ልክ አንቺን መለካት ይጀምራሉና ከዛ ይልቅ ወደ ተከክለኛው መንገድ መምጣት ያስፈልጋል ራሳችሁ ክብር ስጡ ራሳችሁ እንዴት ነው እየተመለከታችሁ ያላችሁት አድማጮቻችን ቀናችሁን ለራሳችሁ ክብር በመስጠት ራሳችሁ ለራሳችሁ የምትማሩበት የምትመሩበት መመሪያ ያስፈልጋችኋል የራሳችሁ ማኑዋል ያስፈልጋችኋል ከእስከ የሚል ማኑዋል ይሄን አደርጋለሁ ይሄን አላደርግም ይሄን ባደርግ ይሄን አገኛለሁ የሚል ራስን የቻለ ለራሳችሁ የሚሆን ህገ መንግስት ያስፈልጋችኋል
ልጆች ሰሞኑን እንግዲህ በነገራችን ላይ ልጆች ብቻ ሳይሆን አንዷ ምስክር የምትሆነው ሰላም ራስዋ ናትና በጣም በርካታ ሰዎች በዚህ ሰሞኑን ባለው ወርሽኝ ኦልሞስት 15 ቀን ከዛ በላይ በወሰደ ጊዜ አንዳንዶቹ ኮሮና ነው አይ አይደለም ሰሞኑን የገባ አክም ቤትም ስትሄዱ ባለፈው አንስቼላችኋለሁ ስትሄዱ ሐኪሞቹ እና አይ ሰሞኑን አንድ ወርሽኝ ገብቷል ይሏችኋል እንደ ሐሜተኛ ሰው ማለት ነው እና በመርመራ የተገኘ ምንም ነገር የለምና ኤንዌስ ግን ልጆቻችን ጋር ደግሞ ያለው ምን ይመስላል የነሱንስ ጉንፋን በቤት ውስጥ እንዴት ሊታከም ይችላል የሚል ሐሳብ እናነሳለን በልጆች ጊዜ ወላጆች ትክክል ነው ብለው የሚያምኑበትን የልጆችን የመማሪያ መንገድ እንደገና ልጆች ላይ የመማር ችግርን በተመለከተ እነዚህ ሁኑ ያነሳን በልጆች ክፍለ ጊዜያችን እንቆያለን ከልጆች ጋር በተያዘ እጅሽ ከምን ብለን እንዳንል መጀመሪያ ማስተዋቃ ነግረናል ልጆቻችን ላይ ምን አለን ዛሬ ቀድም እንዳልከው በጣም ብዙዎቻችን ልጆች ላይ የምንጠብቀው የመማር ስታይል አለ ወላጅም ቤተሰብም በጣም አለፈ ሲል ወላጅም ቤተሰብ ሲሆን ይበዛል ችግር የለ ወላጅ ሲሆን አንድና ሁለት አመሰግናለሁ ቤተሰብም ትምህርት ቤተሰብ ላይ በጣም አለፈ ሲል ደግሞ የኤዱኬሽን ሲስተማችን ራሱ የኛ education system the special need way ndemu ye learning difficulty lallebacho lijoch yem yemmar chigir lallebacho lijoch betam kift adelle min ibalal special needoch lay weyim liyu flagot yallebet lij antim tastemirbet menged kalgebaw besu menged astemiracho ibalal adel andand lijoch allo like betefetro mkniyat weyim mkniyatu baltawoke huneta yemmar chigir yallebacho lijoch allo na endezi aynet lijoch sigetmu betam bizu gize fixed behone kezi befit bekoyena betelemede yemastemar zede mitastemiracho kohone የመጀመሪያው ነገር በጣም ብዙ ልጆች አሰስ አልተደረጉም ላይ አሰስመንት ተሰርቶላቸው እንደዚህ አይነት ለርኒንግ ዲፊኩልቲ ያለባቸው አልተባለምና ልጆቹ ላይ ነው ጫናም ይበዛው አራት በጣም ኮመን የሚባሉ የለርኒንግ ዲፊኩልቲዎች አሉ በጣም ብዙ ሰው ላይ ደጋግሞ የሚታዩና እኛ ሀገር ላይ እኔ እንኳን በሰራሁበት ጊዜ አራቱንም ኦልሞስት ብዙ ህፃናት ላይ ይቻለው በተለይ ደግሞ ደጋግሞ ዲስሌክሲያ የመጀመሪያው ነው ዲስሌክሲያ ማለት ላይ ለአነቡ ሲሉ የሆነ አይነት ችግር ይፈጠራል ዲስሌክሲያ ያለባቸው ልጆች ወይም ደግሞ በእንደዚህ አይነት የመማር ችግር የተጠቁ ሰዎች ልጆችን እንትናትላቸውም ላይክ መጻፍና ማንበብ አይደለም የነሱ መንገድ ኦዲዮ በደንብ ይገባቸዋል ቪዥዋል ላይ በጣም ጎበዝ ናቸው ለምሳሌ እኔ ላይ ሲሰራባቸው የነበሩ ልጆች አንዱ በጣም የሚገርም ማግኒፊሰንት የሆነ ሜሞሪ ስኪል አለው በደንብ ነው ነገሮችን የሚያስታውሰው መስማት ብቻ ነው የሚፈልገውና መስማት እና ከፊት መቀመጥ ነው ያለበት እሱ አሁን ለምሳሌ እስከ 6ኛ ክፍል ሲማር በጣም ሰነፍ ልጅ ነው ትምህርት አይገባውም እየተባለ ነው የመጣውና 6ኛ ክፍል ላይ ነው አሰስ የተደረገው አሰስ ሲደረግ ዲስሌክሲያ ነበረበት የማንበብ ችግር ማለት ነው ላይክ ሊትራሊ እንዴት ነው የሚሆነው ላይክ ሊያነብ ሲል ቃላቶቹ ሙቭ ያደርጋሉ ይንቀሳቀሱበታል ቃላቶቹ ስለዚህ ኖርማሊ ሁሉ ሰው በሚያነብበት ፍጥነት ስኬል በዛ ፍጥነት ሊያነብ አይችልም ነበር ማለት ነውና ትልቁ ስህተት የሚፈጠረው ግን እንደዚህ አይነት ነገሮች አሰስ ተደርገው ሲመሰጠት አልተለመደም በእኛ ሀገር ላይ በቃ ይሄ ልጅ አይሰማም እንደዚህ ናቸው ላይክ ትምርት ላይ በጣም ሰነፍ ናቸው ምናምን እየተባለ ልጆች ሲመሰጣቸውና እንደዚህ አይነት ችግር ያለባቸው ልጆች በትምርት ላይ ትልቅ አቴንሽን ማግኘት አይችሉም ቢካዝ ክላስ ተማሪዎች ጋር ኮምፒት ማድረግ ስለማይችሉ የሚፈተኑበት መንገድ በዛ መንገድ ስላልሆነ ማለት ነው እንደዚህ አይነት ልጅን ለምሳሌ የጽሁፍ ፈተና ፈተነ እኩል ከሌሎች ተማሪዎች ጋር መመዘን የለበትም መመዘንም ስለማይችሉ ማለት ነውና በጣም ወጣ ያለ የመማር ችግር ያለባቸው ልጆች የመጀመሪያው ነገር ከስም ባይጀምሩ ለማንም ህፃናት ወይም ተማሪዎች ከስም አጀምሩ ሁለተኛው ነገር ደግሞ ከሌሎች ልጆች በጣም ወጣ ያለና የተለየ የሆነ የትምርት አቀባበል ካለባቸው ምናልባት ለርኒንግ ዲፊኩልቲ ሊኖርባቸው ይችላልና ደፍረው ማስመርመር ደፍረው አሰስ ማስደረግ ወላጆች ደግሞ አይደፍሩም ላይክ ሊትራሊ ለርኒንግ ዲፊኩልቲ ያለበት ብለው አምጥተው ግን አልተቀበሉትም ወላጆች እንደዚህ አይነት ችግር እንዳለበት አልተቀበሉትምና አለማችን ላይ በጣም የሚገራርሙ ጸሐፊዎች አሉ ግን ዲስሌክሲክ የሆኑ ማለት ነው ለምሳሌ አልበርት አንስታይን ዲስሌክሲክ ነበር የማንበብ ችግር ብቻ ነው የመረዳት ችግር የለባቸውም ግን ከሌሎች ልጆች የተለየ ያረዳድ ሁኔታ አላቸው ቀድም እንዳልኩ ስፔሻል ኒድ በሚለው ካተታሉ
learning difficulties special need ra liyu fillagot ko no adale liyu fillagot yallebacho lijoj indema liyu fillagotacho kemamar ga yitayaze no malet no kenezi kemamar ga yitayaze liyu fillagot andu demu dyslexia no ehe memmare yodu minam yetebalon betam bizu lijoj yemimetutna berasacho menger sitastemaracho gin betam genius nacho mezaf yezafu betam bizu dyslexikoch alluko dyslexia problem yallebacho gin mezaf yemizifu betam bizu soch allu editing ulela so yiserawal beka nesu tariko yizifallu malet no na የነሱ መንገድ ቢፈልግላቸው ለየራሳቸው የሆነ ደሞ ልዩ ስጦታላቸው የመማር ችግር ያለባቸው ልጆች ስለዚህ አንዳንድ ቤተሰቦች ቀድም እንዳነሳሹ በኔ መንገድ ብለው የሚያምኑ ቤተሰቦች አሉ አይደል ልጆች ሁሉ ሲያሳድጉ በኔ መንገድ ብቻ የሚሉ እነሱ በመጡበት መንገድ እነሱ በተመቱት እንቅፋት ከዚህ ቀደም አንስተነዋል ቤተሰቦች ልጆቻቸውን ማሳደግ የሚፈልጉት አሁን ያለው ነገር በሚፈልገው መልኩ ሳይሆን ልጆቻቸውን ስነልቦና በመረዳት በተረዱበት ልክ ሳይሆን በነገራችን ላይ አሁን ያነሳሹ ነገር ከምን ጋር ይያዛል ልጆቻችን ስለማናደምጡ ወላጆች ብዙ ጊዜ ልጆቻቸውን አያደምጡ ራሳቸውን ብቻ ነው የሚያደምጡት ቀድም እንዳልሹ በራሳቸው ጫማ ልክ ቆመው ልጆቻቸውን መለካት ይፈልጋሉ ብዙ ጊዜ ወላጆችና ከልጆች ጋር ይተላለፋሉ ባይ ዘ ዌይ በእንደዚህ አይነት መልኩ የተላለፉ ወላጆች ልጆቻቸውን ማዳን አይችሉም ልክ ማንኛውም ሲምፕተም ነው አይደል አንድ ሲምፕተም አለ አንድ ሲምፕተም እና ይሄ የኮሃላ ይቀመጥ የነበረው ልጅ በጣም ትብርት ቤት ውስጥ ከዚህ ቀደም አንስተነው ነበር አለ ኮሃላ ይቀመጣል የጓደኛው እንድም ነውና ኮሃላ ነው የሚቀመጠው ኮሃላ ሲቀመጠው ለጊዜ ወላጅ አምጣ ይባላል ሁሉ ጊዜ በቃ ረባሽ ነው እየተባለ ማለት ነውና ፋይናሊ ከፊት እንዲቀመጥ ይደረጋልና ከፊት ሲቀመጥ አክቲቭ ይሆናል ማለት ነው ዞንሊቲንግ የዚህ ልጅ ፕሮብሌም ምንድን ነበር ረባሽ እንዲሆን ረባሽ ነው ብሎ እንዲባል ያስቻለው የሳይት ፕሮብሌም ነበር የእይታ ችግር ነበር ከሩቅ ሆኖ ማየት አይችልም ማየት ስለማይችል ስለዚህ ከሌሎች ተማሪዎች ጋር ይረብሻል ይጣላል እንደዚህ አይነት ነገርና መምህራንም ወላጆችም ጭምር ልጆቻቸውን በአግባቡ ያሉባቸውን ችግሮች ከማየት ይልቅ እነሱ ባሰመሩት ልክ ብቻ እንድትሄጂ ረባሽ ነው ሲባል ወላጆች ለምንድን ነው የረበሸው ብለው አይደለም የሚጠይቁት ምንድን ነው እንዲረብሽ ያደረገው ምንድን ነበር ምክንያቱ ብሎ መጠየቅ ያስፈልጋል ወላጅ አምጣ ሲባል አሚን መምራኖችም ልጆችን ወላጅ አምጡ ኦር ደግሞ እንደዚህ አይነት የተለየ ባህሪ ሲያዩ ልጆቻቸው ጋር ረጅም ሰዓት የሚቆዩት እነሱ ስለሆኑ ይሄንን ማሳየት መቻል አለባቸውና እንዳነሳሹ ከልጆቻችን ጋር ያለን ጊዜ ከልጆቻችን ጋር ያለን ስነ ልቦና ጭምር አብሮም ይሆን አይደለም እኔ በግሬ ሄጄ ተመረያለሁና አንተም በግሬህ ነው ሄደ መማርያለህ በእናልባት ማብራት ራሱ ባይኖርኮ በኩራዝ ሊያስተምሩን ይችሉ ነበር ማለት ነው በኩራዝ የተማሩ ወላጆች ያሏቸው ልጆች honestly speaking በዛ ደረጃ ጭምር ቤተሰቦች እኔ በሄድኩበት መንገድ ብቻ ነው መሄድ ያለብህ ይሄ ስተት ነው ይያልኩ አይደለም በነገራችን ላይ ግን የተሰመረ just አሁን ጊዜው የሚጠይቀው ነገር አቋል አይደል ይሄ ልጆቹ ተኙ እንዴ እንዳለው ሰው ይያደለም አይደል ልጆቹ ተኙ እንዴ ፈረንጆቹ ተኙ እንዴ እንዳለው ማለት ነው ማለት ልጆቹ ቤት ሲገባ ማታ በቃ እንግሊዘኛ ብቻ ነው የሚያወሩት እና እሱ ደግሞ እንግሊዘኛ አያውቅም ወላጅ ወላጅ ደግሞ በባህሪው ታቀያለሽ አላውቅም ማለት ስተት ነው የሚመስለው ስለዚህ ልጆቹ ሲተኙ ነው የሚገባው ለእናትየው ይደውልና ፈረንጆቹ ተኙ እንዴ ብሎ ይጠይቃል ተግባቦት ያልፈጠረ ቀድም አሁን እንዳልከው በጣም ትልቅ ማሳያ ስለሆነ ራሳቸው እንዳስተማሯቸው ያቁም በጣም ብዙ ወላጆች ለምሳሌ learning difficulty ወይም ደግሞ የመማር ችግር እኛ ሀገር ውስጥ እንደ እንተና ይወሰድም disability አይወሰድም disability ነው like ሌሎችን mental illness እንደምትወስዳቸው learning difficulty ወይም የመማር ችግር እንደዚህ አይነት disability ነው ለምሳሌ ቀድም እንዳልኩ ወላጆች በጣም ብዙ ሳይን አይተው ነበር ልጆች እስከ 6ኛ ክፍል ሲደርስ ለዛውም 6ኛ ክፍል ሲደርስ እድሜው ከሌሎች ተማሪዎች በላይ ነው የሱ because እያስቀሩት ማለት ነው ይሁን አመት ላይ በቃ መማር አልፈልግም ማለት በጣም ስትረስፉል የሆነ ሲቹዌሽን ላይ ገባና ሌሎች ሁኔታዎችን ማሳይ ለምሳሌ አልጋ ላይ መሽናት ጀመረ ምግብ መቀነስ ጀመረ በጣም እንቅልፍ አብዝቶ መተኛ ጀመረና ዲፕሬሽን ውስጥ ገባ ላይክ አራተኛ ክፍል ይያለ ነው ዲፕሬሽን ውስጥ ገባ መማር አልፈልግም ማለ ቤት ውስጥ ሆነ ሆም ስኩልም አልተደረገ ቤት ውስጥ ነው የተቀመጠው በቃ ላንድ አመት
ከዚያ በህይወት ምንም አይነት ለውጥ ስላልመጣ ድጋሚ ነው ወደ ትምርት ቤት ምንም አይነት እርምጃ ሳይወሰድ ድጋሚ ወደ ትምርት ቤት ሄደና ምን አይነት አሁን ለምሳሌ ዲስሌክሲያ ማለት ቃላቶችን የማጣጣም ችግር እኮ ነው በቃ እኛ እንደምናያቸው ቃላቶችን አያዩም ግን ሌላ መንገድ አላቸው ለምሳሌ ሌሎች ልጆች ታሪክ ሲነበብላቸው ወይም ደግሞ የሆነ መጽሐፍ ሲነበብ እንደሱ የሚጓጓ ሰው የለም ላይክ ትምርት አይወድም ምናምን የሚባል ልጅ ከሆነ ሲነበብ ከሰማ የትም ብሎ ይመጣል እና ላይክ ያንተን አቴንሽን የሚያገኝበት መንገድ ፈልጎ መጥቶ ይሰማሃል because ላይክ የሚያነብበት ክፍተት የለምና ሲነበብ መስማት ይፈልጋል ቤተሰቦቹን ይጠይቃቸዋል ታናሽ እህትና ወንድሞቹን ይጠይቃቸዋል አንብቡልኝ ይላልና at least ይሄ ሳይን ነበር መማር ስላልፈልግ አይደለም የሱ መንገድ የተለየ ስለነበር ነው ስለዚህ ወላጆች አሰስ አስደርገው ዲስሌክሲክ አለበት እዚ ስፔክትረም ውስጥ ነው ያለው ተብሎ ይመጣል ልጅ አይቀበሉትም እሱን ራሱ by the way የምርሽ ነው ግን ይኖርበት ይሆናል ግን ይሄ ነገር አይደለም ነው ችግር የለውም ላይክ ላይፍ ታይም ፕሮሰስ ነው ግን ከሌሎች ልጆች ደግሞ የተሻለ የምትጠቀሚበት ነገር አለ እሱ ላይ በደንብ ማየት ከቻልክ እንደነገርኩ ማግኒፊሰንት የሆነ ሜሞሪ ስኪል አለው በጣም የሚደንቅ ማለት ነው ሁለተኛውና በጣም ብዙ ሰዎች ላይ ያለ ኮመን ደግሞ አቴንሽን ፕሮብለም ነው ወይም ደግሞ ADHD አቴንሽን ዲፊሲንሲ ፕሮብለም ማለት ነው አቴንሽን ዲፊኩልቲ ያለባቸው ልጆች ወይም ደግሞ ትኩረት የመስጠት ዲፊኩልቲ ያለባቸው ልጆች ለምሳሌ ማለ ክላስ ያስተማርክ ሊቆሙ ይችላል ቆመው ላይክ ሊዞሩ ይችላሉ ምንም ማንንም ማስተማሪ ሳይነግሩ ሊወጡ ይችላሉ ከክላስ ውስጥ መናመንና ወላጅ አምጡ ነው የሚባለው ምንም ነገር አይደረግም ከዛ ወላጅ ይሄዳል ወላጅ ሁለት ጥግ ላይ ነው ያለው የመጀመሪያው ነገር ወይ ልጁን ይወቅሳል ሁለተኛው ነገር ወይ ካስተማሪው ጋር ይከራከራል ሶስተኛው ነገር ሁሉንም ነገር ተቀብሎ ያስተማሪውን ስም ተቀብሎ ለልጁ ነው የሚሰጠው ለምንድነው ያደረገው ልጁ ለምንድነው ከሌሎች ልጆች ላይ ላይክ 45 ደቂቃ ተብሎ ነው የተሰጣቸው ለልጆች 45 ደቂቃ ላይ 5 ደቂቃ የአቴንሽን ብሬክ ይሰጣቸዋል እዚ ብሬክ ላይ ግን በጣም ከሌሎች ተማሪዎች በጣም ተለይቶ ረፍት የፈለገበት ምክንያት ምንድነው በየ10 ደቂቃው ሊሆን ይችላል የሚነሱትና አቴንሽን ዲፊኩልቲ ወይም ደግሞ የትኩረት ችግር ያለባቸው ልጆች በየ10 ደቂቃው ትኩረት ሊያጡ ይችላሉ የአቴንሽን ስፓናቸው በጣም ጠባብ ነው ወይም ደግሞ ለአንድ ነገር ትኩረት የሚሰጡበት ስፓን እጅግ በጣም ጠባብ ነውና እንደዚህ አይነት ልጆች ደግሞ የሚያሳዩት አይን ይሄ ምንድነው በተለምዶ ይንቀሸቀሻል ይሄ ነው የሚሉት ወላጆች ላይ ካው በቃ ምንም ማርፎ አይቀመጥም ምናምን ነው የሚባለውና አቴንሽን ችግር ስላለባቸው ነው አቴንሽን ችግር ካለባቸው ደግሞ ለምሳሌ ቅድም ስጀምር እንዳልከው የብዙ ሰው ህይወት ሩቲን ነው አይደለ ሳይክል ነው ወይም ድግግሞሽ ነው ድግግሞሽ ደግሞ ይሰለቻል ኖርማሊ በኮት ውስጥ አስቀምጠ ነው ኖርማሊ በጣም ሌሎች ሰዎች ድግግሞሽን ከሚሰለችባቸው መጠን በላይ ድግግሞሽ ሰለቻቸዋል እነሱ ለምሳሌ የአቴንሽን ችግር ያለበት ልጅ በአንድ መጫወቻ 30 ደቂቃ ላይ ይጫወት ይችላል 10 ደቂቃ ይጫወታል ፌድ አድርጓል ከዛ መጫወቻ ጋር ዞር ብሏል እኮ የግድ በጣም ብዙ መጫወቻ ልታበዛለት አይገባም ግን ብዙ አይነት ጌም ልታሳየው ይጠበቅባል የመጀመሪያው ነገር ሁለት ደግሞ አንድ ልጅ ለምሳሌ ባዮሎጂ አንብብ ለሰጠው ባዮሎጂ ለ30 ደቂቃ ወይም ለአንድ ሰዓት ሊያነብ ይችላል አቴንሽን ችግር ያለባቸው ልጆች ባዮሎጂ ማት እንግሊሽ ያደረግ ይያለያየ ግን እዛ ሰዓት ላይ እንዲቀመጥ ማድረግ ትችላለህ የሚፈልጉት ነገሩ እንዲለዋወጥ ነው ቶሎ እንዲቀያየር ነው የሚፈልጉትና ልጆች ሚስ ዲያግኖስ ይደረጋሉ የአቴንሽን ችግር ስላለባቸው ብቻ አንድ ልጅ እጅግ በጣም ይሄ የአቴንሽን ችግር ከመኖር የተነሳ በጣም የሚፈጥነውና ደረጃ አንድ አይወርድም ሁሉ 3 4 ደረጃ ነው የሚወርደውና ሌላ ሀገር ሄዶ ሲመጡ አስመርምረውት ምናምን መዳነት ጀምሮ መጣ ማለት ነው ወደዚህ ሲመጣ የመጨረሻ ይሄ ቀስ ምን ሆነ መዳነት ይዞት ማለት ነው መዳነት ሲያልቅ እንዲህ ነው የሚቀየረውና ሚስ ዲያግኖስ ነው የተደረገው አቴንሽን ዲፊኩልቲ ከሆነ ወይም የአቴንሽን ችግር ከነበረ በሌሎች ነገሮች ኮምፐንሴት ይደረጋል because life time ነው የሆነ ጊዜ ላይ የሚቆም አይደለም ግን በላይፍ ታይም ላይክ ነገሮች ለምሳሌ ማልቲፕል ታስክ ያደርጋሉ በጣም ብዙ ነገሮችን በአንዴ መከወን ይችላሉ የአቴንሽን ችግር ያለባቸው ልጆች because አንድ አቴንሽናቸው የሆነ ነገር ለትንሽ ሰዓት አቴንሽን ስፓናቸው በጣም ጠባብ ነውና ለትንሽ ሰዓት ነው የሚይዘው እነሱን መጠቀም የምትችልባቸው መንገዶች ታሳድጋለ ቴራፒስት ምንም ቢሆን ሊሰራ ይችላል ግን እንደ ወላጅ ቴራፒስትም ይሆን ሰው አይገኝም ለልጆቹ በጣም ብዙ ሰዓት ከነሱ ጋር ስለሚያሳልፍ ነውና የመጀመሪያውን አሁን የሰሙትን ሳይን በጣም ኖቲስ ካደረጉ አሰስ ለማድረግ አይፍሩ ወላጆች ላይክ ምንም አይነት ችግር አይደለም የራሳቸው የሆነ አድቫንቴጅ አላቸው መጠቀም የምንችልባቸውና ሁለተኛው አቴንሽን ዲፊኩልቲ ነው ሌላው ዲስግራፊያ ነው ኮመኖቹ እንግዲህ ዲስ ናቸው አይደል የመጀመሪያው ዲስሌክሲያ ነበር ከዛ አቴንሽን ዲስግራፊያ ነው ይሄ ደግሞ ምን መሰለ
ጽሁፍ ላይ ላይክ ፕሮዲዩስ ለማድረግ በጣም ነው የሚቸገሩት። የመጀመሪያው ለማንበብ ነበር አይደለ? ይሄኛው ደግሞ ጽሁፍ ፕሮዲዩስ ለማድረግ ለምሳሌ ላይኖችን ለምሳሌ ምናምን እንደሌላ ሰው አይቀላቸውም። ቶሎ ቅልጥፍጥፍ ብለው አይጽፉትም። ላይኖቹን ጠብቁ እየተባለ ይሰጣቸዋል። ላይኖቹን በደንብ ላይ ጠብቁ ይችላሉ። እለገሊ እያንዳንዱን ቃላት የሚጽፉበት መንገድ ይለያያል፣ ግን ሰምሃው ሰንስ ይፈጥራል የራሳቸው መንገድ ስትከተል ማለት ነው። እና ኮመን የሆኑ መንገድ ካልገባቸው የነሱን መንገድ ተከትለን የምናስተምራቸው ከሆነ እንደዚህ አይነት ልጆች ደግሞ በጣም አሁን እንደዚህ አይነት ልጅ ነበረኝ እኔ አብሬ የሚሰራ ቀለም በመደባለቅ በጣም ድንቅ የሆነ ስጦታ ነበረው። ስለሚሰለቸው ላይክ ይሄ ኦርደሩን ተከትሎ ነገሮችን መጻፍ ቀለም መደባለቅ ላይ በጣም ጀግና ነበረ። በጣም የሚወደው ትምህርት አርት ነበረ። በጣም እርግጠኛ ነኝ እንደዚህ አይነት ልጅ አሁን ትንሽ ቢገፋ ላይክ በጣም ድንቅ የሆነ አርቲስት ነው ውስጡ የሚወጣው። እና ልጆች ላይ የምናያቸውን ችግር ባለመቀበል ውስጣቸው ያለውን ጠቢብም ልናጠፈው እንችላለን ባለመረዳት ብቻ። እና አንዳንዴ ቅድም እንዳልከው መስመር ከሚሰመር የእነሱን መስመር መከተል የምንችልበትን ነገር ማመቻቸት ከቻልን ትልቁ ነገር ይሄ ነው። እና ዲስግራፊያ ያለባቸውን ልጆች እንዴት አድርገን ማወቅ እንችላለን የምንል ከሆነ የመጀመሪያው ነገር ፍራስትሬት ያደርጋሉ እንደዚህ አይነት ነገር አድርጉ ሲባሉ። ለምሳሌ ቅድም እንዳልኩ ዲስሌክሲያ ያለበትን ልጅ ስቶሪ ቁጭ ብለህ ስማ ብትለው ለረጅም ሰዓት ስቶሪ ሊሰማ ይችላል። የነገርከውን ስቶሪ ቁጭ ብሎ ካነበበው ተማሪ በላይ ኮምፕሬንድ አድርጎት ይነግራል ጥያቄ ስጠይቀው ማለት ነው። ይሄ ልጅ ግን ቃላቶችን ቁጭ ብለህ አንብብ ብትለው በጣም ነው ፍራስትሬት የሚያደርጉት። እና ፍራስትሬት የሚያደርጉበትን ነገር፣ በጣም የሚደነግጡበትን ነገር፣ በጣም አብዝተው የሚጠሉትን ነገር ቁጭ ብለህ በማየት ብቻ ምልክቶችን ኖትስ ማድረግ ትችላለህ። ምልክቶችን ኖትስ ካደረግ እንደ ወላጅ እንደዚህ አይነት ነገሮችን ምን አይነት አድቫንቴጅ ሊኖረው ይችላል ብሎ መጠቀም ነው። በጣም ብዙ አድቫንቴጅ ስላላቸው ማለት ነው። እያንዳንዱ ችግር የራሱን የሆነ ነገር ይዞ ይመጣል። ብዙዎቹ እንደዚህ አይነት ችግር ያለባቸው ልጆች ደግሞ ሳምሃው ጊፍትድ ናቸው። በጣም በብዙ ነገር ጊፍትድ ናቸው። እና ከመፍራት ቆም ብለን ማየት የምንችልበትን ነገር ብናይ ብዙ ነገር እናተርፋለን ነው። ሌላው ደግሞ ዲስካልኩሊያ ነው። ከስሙ እንደምንረዳው እንግዲህ ነምበር ያለበት ነገር ነው። በጣም ብዙ ህጻናት ውይ በስመ አብ የቁጥር አለርጂ ያለባቸው እየተባሉ ነው የሚያድጉት። እና የቁጥር አለርጂ ስላለባቸው አይደለም፣ ቁጥር የሚረዱበት ወይም ደግሞ ቁጥር የቁጥር ፕሮብለሞችን ሶልቭ የሚያደርጉበት መንገድ ከሌሎች ልጆች ስለሚለይ ነው። ዲስካልኩሊያ እንደዚህ አይነት ችግር ስለሆነ ማለት ነው። ከቁጥር ጋር የተያያዘ ችግር ያለባቸው ልጆች ናቸው። እና እንደዚህ አይነት ልጆች ደግሞ ቁጥርን ድራማቲካል በሆነ መንገድ ልታስተምራቸው ትችላለህ። ለምሳሌ አንድ ልጅ ነበር ቁጥርና አማርኛ ፊደላትን ሀሁ ሂሃ በቁጥር ነው የሚያውቃቸው። እንዴት እንደሆነ አላውቅም፣ ግን በእጁ እንደዚህ ያደርገው ራሱ ሴት የሚያደርገው እና አንድ ቃል ስጠይቀው በእጁ ቁጥሩ ያውቀዋል። እንዴት ነው ምናምን አትልም። ያንተ መንገድ ካልገባቸው በእነሱ መንገድ መሄድ ነው ፔሪድ። የእነሱን መንገድ ደግሞ ከች ለማድረግ ጊዜ ወስድባል። ለምሳሌ ይሄ መንገድ ለመውሰድ እኔ ከስድስት ወር በላይ ወስዶብኛል። ላይ እጣቱን እያሳየ አይደለም የሚቆጥረው እጣቱን ወደኋላ አድርጎ ምናምን ሰው ምንድን ነው ምናምን ብሎ ስለሚያስደነግጠው እጣቱን ደብቆ ነው የሚቆጥረው። ከዛ መጨረሻ ላይ ሲያገኙ ይመጣል። ጊዜያቸውን ሊወስዱ ይችላሉ፣ ቀስ ብሎ ሊማሩ ይችላሉ። ትምህርት ቤት ላይ ሲሆን ቅድም እንዳልከው ለምሳሌ ከኋላ ከሚቀመጡ ከፊት ቢቀመጡ እንደዚህ አይነት ልጆች የሚፈተኑበት መንገድ መቀየር አለበት። ለምሳሌ ዲስሌክሲያ ያለበትን ልጅ በጽሁፍ አለመፈተን፣ በቃላት ብትፈትናቸው። ኤኒዌይ ለሰኑን መረዳታቸው ነው አይደል ትልቁ ቁም ነገር። የእኛ ሀገር ፈተና ብዙ ጊዜ እንግዲህ ለመጣል ቢወጡም ማለት ነው እንዲረዱ አይደለም ፈተኖቹ የሚወጡት። እና ለሰኑን መረዳታቸው ከሆነ ትልቁ መንገድ በእነሱ እየሄደ ብናስተምራቸው እንግዲህ እስካሁን የጠቀስናቸውን ችግሮች በጣም እርግጠ እኛ ነኝ ብዙ ወላጆች ልጆቻቸው ላይ አንዳንድ ሳይን ያዩ ይሆናል። እና እንደዚህ አይነት ሳይን ካዩ የእነሱን መንገድ የሚከተሉበትን መንገድ ማመቻቸት ከቻሉ የመጀመሪያው ነገር ውስጣቸው ያለውን ጠቢብ ያወጣሉ። ሁለተኛው ነገር ልጃቸውን ከብዙ ስሞች ነው የሚያድኑት። ለህጻናት በእንደዚህ አይነት የለርኒንግ ዲፊኩልቲ ምክንያት የሚሰጣቸው ስም በጣም ከባድ ነው። እና ከስም ልጃቸው ይድናል፣ ውስጣቸውን ያለውን ነገር መጠቀም ይችላሉ። እና ደግሞ ሲምፕል ነው በጣም ጥሩ። የተከበራችሁ አድማጮች እንግዲህ የዛሬው የልጆችን መማሪያ መንገዶች በተመለከተ በተለይ ደግሞ ልጆቻችንን እንዴት ኮንሰርንድ ሆነን በጣም ንቅት ብለን ልጆቻችን እያንዳንዷን እንቅስቃሴ ቅድም ሰላም ስታነሳ የነበረው ሐሳብ አለ። ወላጆች ልጆቻቸው ከበሉ ከለበሱ ከጠጡ ሌላ ምንም አይነት ነገር የሚያስፈልጋቸው እስከማይመስል ጊዜ ድረስ እነሱ በሚገቡና በሚወጡ ሰዓት ብቻ ልጆቻቸውን እያዩ ልጆችን ስሞ ብቻ መውጣት
ልጅ መውለድ አድርገው የሚወስዱ ሰዎች አሉ ወይንም ልጅን መውደድ ብቻ አድርገው የሚወስዱ ወላጆች አሉ አይደለ? ከዛ ያለፈ ግን ልጆች ላይ የሚታየን ያንዳንዱን ባህሪ ምናልባት ካደገ በኋላ ወይንም ልጆቻችን በእንደዚህ አይነት ምክንያት ከጃችን ካመለጡ በኋላ ማከም የማንችልበት ደረጃ ላይ ሊያደርሱ ይችላሉና ቅድም እንዳልሽው ሚስ ሊደረጉ የሚችሉበት መንገድ በጣም ብዙ ነው አይደለ? ከእንትን አንጻር ማለት ነው እዚ ቴራፒ ሊሰራለት የሚገባ ልጅ ድራግ ወይንም መድኃኒቶች እንዲወስድ ይደረግና ሜዲኬሽን ላይ እንዲወስድ ይደረግና ምናልባት ሌላ ችግር ጭምር ልጅ ላይ ሊከሰት ይችላልና እንደዚህ አይነት ጥንቃቄዎች ያስፈልጋሉ። አማክሩ እንደዚህ ያሉ ወላጆች በምን አይነት መልኩ ነው ለምሳሌ አሁን እንደዚህ አይነት ችግር ያለባቸው ህጻናቶች አሉ? ሰው የህክምና ተቋም አለ በዚህ ደረጃ ስራ የሚሰራ? ሁሉም አይነት ቴራፒስት እንደዚህ አይነት ነገሮችን አሰስባለሁ። ሁሉም አይነት ቴራፒስት እኔስ ከማቀው ድረስ ላይክ ብዙ ጊዜ ስፔሻል ኒድ ጋር የሚሰሩ ቴራፒስቶች ላይ ለምሳሌ ሜሪጅ ካውንስለር የህፃናትን እንትን አሰስ አያደርግም፣ ግን ሆሊስቲክ የሆነ ቴራፒስት የሚሰሩ ሰዎች አሰስ ማድረግ ይችላሉ። በጣም በቀላሉ የሳይኮሎጂካል ሴንተሮች ሄደው አሰስመንት መጠየቅ ነው። አሰስመንት የሆኑ ወረቀቶችን ላይክ ፊልም ማድረግ ነው። ልጆችን ባህሪ እየተከተሉ ወረቀት ፎርሙን መሙላት ነው። ከዛ በኋላ ቀላል የሆነ አሰስመንት ፔፐር ይሰጣቸዋል። በአሰስመንት ፔፐሩ ሪኮመንዴሽን ይሰጣል ወላጅ ምን ማድረግ እንዳለበት ማለት ነው። ቅድም እንዳልኩ ብዙ ወላጅ አይቀበልም። ጥሩ። ወላጆች በዚህ ጉዳይ ላይ ችግር አለብን የምትሉ ካላችሁ 6804 ላይ እንድናማክራችሁ ከፈለጋችሁ እሱንም 6804 ላይ ቴክስት ልታረጉልን ትችላላችሁ። ስልክ አድራሻችሁን በልጆቻችን ላይ እንደዚህ አይነት ሲምፕተም እያየን ነውና ምን እናድርግ ብላችሁ ካላችሁ ከስነ ልቦና ባለሙያዋ ጋር ከሰላም ጋር ተነጋግረን ሐሳቦችን እናነሳለን። እንግዲህ ከዚህ ከጉንፋን ጋር በተያዘ ሰሞኑን ህፃናቶች ብቻ ሳይሆን አዋቂዎችም አረከተኛው ሰነበትኩ ማለት ጀምሯልና ምንድነው ብለን እሱንም ሐሳብ እናነሳለን። አዋሽ 90.7 FM አዋሽ ስፔሻልን እያደመጣችሁ ነው። የቤታችን ስፔሻል ፕሮግራም ነው አዋሽ ስፔሻል። ከፈለጋችሁት እየጨለፈን ነው። ምን ይሁንላችሁ? የትኛው ይሻላል? ግድ የለም ምረጥ። እሺ ከሚጠጣው አጋጫ አጋጭን ጫውርጂ። አንቺ ከሚበላው ነሽ? ያ ኦብስሪ ይበላል። ሰሞኑ ጉንፋን እንዴት አደረገሽ? እይ ድምጽሽ አምሮበታል በነገራችን ላይ። አይ ኖ ላይክ ለድምጽ ሲል ባይለቀኝ ደስ ይለኝ። ማምላክን ብዙ ነገር ልሰራበት ፈልጋለሁ ድምጽ ሳይለቀኝ እንደዚህ እንዳል። አንድ አይ የጀመርሽው ትረካል። አዎ ተውሎ ደሞ እንትን ብለ ብጨርሽልኝ ጨርሻለሁ በዚህ ድምጽ። አስበል ከተሻለኝ በኋላ ክፍል ሁለቱን ሳነበው ሌላ ሰው ያነበው። ግድ የለም እንትን አካባቢ መሄድ እኮ ነው። እንትን ዞር ዞር ማለት ነው። አይ ይሄ ጉንፋን አይዘም። ገንዳ አካባቢ ዞር ዞር ነው። ይሄ አይዘም። Sure. I think special no like kasi እንዳንድ ነው ይዘም። እና ተመሳሳይ ነው። ሁሉም ሰው የሚያመው ነገር ተመሳሳይ ነው። እኔም አሞኝ ነበር። አንድ ሳምንት ነው ያቋረጥኩት አይደለ? በጣም ብዙ ደንበኛ ነው ስራ ያቋረጠብኝ ባይደው በዚህ አጋጣሚ። ያማቸው አላይወጡ አንድ ሳምንት እና ላይክ ልጆቹ ታመሙ፣ ከዛ ወንዱ ታመመ፣ ከዛ ሴቷ፣ ከዛ እሷ እንደዚህ ያሉ ሙሉ ቤተሰብ ነው ታመሙ። እኛ አካባቢም እንደዛ ነው። እና እንደኔ ነው የሚያምሽ የተባለው አንድ አይነት ቢሮ ራሱ በጣም በርካታ ሰዎች ናቸው የታመሙትና ሁሉም በማለት በሚቻል ደረጃ የታመሙ ሰዎች ነበሩ ቢሮ ላይ ጭምርና በጣም በርካታ ጓደኞቼም እንደዚሁ ከቤት 10 15 ቀን እንደዚህ አልወጡም በዚህ በጉንፋን ምክንያትና ምንድነው ብዬ የህክምና ባለሙያ ለመጠየቅ ሞክሬ ነበርና ሻክም በስቴጅ ምንድን ያሉሽ? ምንም ነው ላይክ ለአዲሱ አየር አለርጂ ሪአክሽን ነው አሉኝ። ግን እንደዚህ አይነት አለርጂ ሪአክሽን ገጥሞኝ አያውቅም። ከአክም በስቴጅ ምን አለ ሻክሙ? አለርጂ ሪአክሽን ላይክ ሌላ ምንም ነገር ሊያገኙ አልቻሉም። አለርጂ ሪአክሽን ፕላስ ደግሞ ዩ ኖ ምግብ አበይን ተባልኩ እንደምንም ጀመረ። አንቺን ምግብ አትበላና እዚ ላይ አኪም አለሽ አመንሽ? አንቺ በደም በይኝ አልኩት ማምላክ ድጋሚ እኮ አይ ግን አመንሽ? አዎ ደስ አለሽ። ደስ ያለኝ ነገር ነግሬሃለሁ። ደስ ያለኝ ነገር ምግብ መብላት አለብሽ አለኝ። በጣም ወደድኩት እንደዛ ሲለኝ። ግን ላይክ ኢሚዩን ሲስተማቹ ይደክማል እንደዚህ አይነት ነገር ውስጥ ሲገባ የመከላከል አቅማቸው በጣም ነው የሚደክመው። በተለይ ደግሞ እያጠቃለው ህፃናት ነው። ትምህርት ቤት ሲመለሱ ላይክ ኮላፕስ ነው ያለው። ኮላፕስ ነው ያለው። በጣም ደክመው ነው የሚመጡት ማለት ነውና
እንተናችን በጣም አስደንግጦኛል። የኢመርጀንሲ ሪሰርች አለ መኖር በጣም አስደንግጦኛል። ሜዲካሊ ኢመርጀንሲ ሪሰርች ቢሰራበት ኢፒኤችአይ የሚባል ተቋም አለ ታቀልሻ? ኢፒኤችአይ የሚባል የማህበረሰብ ጤና አገልግሎት ማለት ነው። ኢፒኤችአይ በጤና ጥበቃ ሚኒስቴር ስር ያለ ተቋም ነውና ስራው እንደዚህ አይነት ነገሮች ሲዶሩ ምርምር ማድረግ ሪሰርቾች የሚሰሩ ሰዎች ምናምን መስራት ነውና ግን ደግሞ ከተግባራት ሲያሚያቸው አለ ተቋማቶቹ ሲያሚያቸው አለ ግን ተግባራቸው የለም። እኛ ሀገር በጣም የቸገረን ነገር ቢኖር ተቋማቶቹ በሲያሚያ ደረጃ እንትን የጥናትና ምርምር ማዕከል ይባላል ግን በዛ ደረጃ ለምሳሌ ያንበጣው ርሽኝ እዚህ ከሰተላል አይደል? ግብርና ሚኒስተር ይሄንን ቀድሞ ነው ፕሪዲክት ማድረግ ያለበት። ግብርና ሚኒስተር እኮ የሚባለው እኮ አለ እንደገና ደግሞ እንደዚህ አይነት ወረሽኞች ምናምን ሲመጡ ደግሞ የበሽታ መከላከል ምናምን የጥናት ምርምር ደግሞ ይባሉ አሉና ተቋማቶች ስማቸው አለ ግን ተግባራቸው የለምና እንዳልኩሽ ሰሞኑን ይሄን ያህል ህዝቡ በዚህ ደረጃ ታሞዳክም በሴድ ህክምና ባለሙያዎች ደንገጥም አይሉም እኮ ነገራችን ደንገጥም አይሉም ቀለል አድርገው መተንፈሻ ምናምን አድርገው ጆሮአቸው ላይ አረጉና ሰሞኑን የሆነ እንደዚህ አይነት ወረሽኝ ገብቷል ይባላል ግን እንደዛ ካላጠኑት ግን ላይክ ይቸግራለኝ ምንም ነገር አይደለም አይደለም። አሁን ለምሳሌ ልክነሽ በመሳሪያ ተመርምሮ ላይገኝ ይችላል ግን እንደ ህክምና ባለሙያ ሰሞኑን የገባው ርሽኝ ነው ይባላል የለምዳው ዋላጅ ነው የሚሆነው አሁን ደስ ያውብ እና ምናልባት የህክምና ባለሙያዎች ሌላ የተለየ ነገር እኛም አናቀው ያልደረስንበት ከኛ ውቀት ውጪ የሆነ ነገር ካለ ልትነግሩን ትችላላችሁ። እኛ ባወቅነው ልክ ነው እየተነጋገርን ያለነው ግን እንደዚህ አይነት ነገሮች ሲኖሩ ሰሞኑን የገባው ርሽኝ ነው የሚል አንዳንዴ መማራችሁ ትርጉም ሊያጣባችሁ አይገባም። ስንማር ለመፍትሄ ነው ምንማረውና ትርጉም ሊያጣብን አይገባም። አንዳክም ቤቴ ጄን ያሁን እንደዚህ ቢለኝ መጣላው ይመስለኛል። እውነት ለመናገር እውነት ለኔ የልምድ አዋላጅ ነው የሚመስለኝና እንደውም እነሱ ሳይሻሉ አይቀሩም። የልምድ አዋላጆች እኮ ቢያንስ ልምዱ አላቸውና ይሄ ቦታው ላይ ያላችሁ ሰዎች ቢያንስ ላላችሁበት ቦታ የምትመጥኑ መሆን መቻል አለባችሁ። የህክምና ሙያ ላይ የተማራችሁ ሰዎች ለህክምና የሚመጥን ስብዕና ያስፈልጋችኋል። ሁኔታው አይፈቅድም። እዚህ ሀገር ምርምር ለማድረግ አይመችም። በጣም ብላብላ ምክንያት ብቻ ባለሙያ ባይደዊ ኬር እንዳደረገ ከነገረ በቂ ነው። አንዳንዴ ምኑን ኬር እንዳደረገ ከነገረ ለህመም ለተሰማ ነገር በጣም ኬር አድርጋለሁ ካለ እኮ በቂ ነው። ግን ትሪት የሚያደርጉበት መንገድ ነው ልክ ያለው ነው የመጀመሪያው ነገር። እንደዚህ የሚሉ ከሆነ አላቅም እርግጠኛ አይደለሁም ላይክ ውጤቱ እንደሚያሳዩ እንዲ ነው አላች ሽንኩርት ብላኮ ሚላል አክም ቤት እጄ ነው አይ አክም ቤት እጄ ነጭ ሽንኩርት እናቴም ትለኛለች ብዬ ነው እንደዛ ለዛውም ከማብራሪያ ጋር ታዲያ እንደዚህ ጨፍጨፍ እንትኑን ስቀጠቅጠው እንደዚህ ይወጣል ተብሎ anyways ህፃናት እና ጉንፋን ጋር በተያዘ በተለይ ቤት ውስጥ ከዚህ ከትምህርት ቤት ጋር በተያዘ ትምህርት ቤት ውለው የሚመጡ ልጆች በቀላሉ ወደ ታናናሾቻቸው ሊያስተላልፉ ይችላሉ። ሰሞኑን ደግሞ በጣም ከዚህ ከፍሉ ወረርሽኝ ጋር በተያዘ በተለምዶ ነው ጉንፋን እየተባለ የሚጠራው የዚህ የህፃናት ጉንፋን መንስኤ በተመለከተ የህፃናት ጉንፋን ከአዋቂዎች ጋር ተመሳሳይ የሆነ መንስኤ አለው። የተለያየ አይነት ያላቸው ቫይረሶች ናቸው። ለምሳሌ አዴኖ ቫይረስ ወይንም የዚህ ኮሮና ቫይረስ ራይኖ ቫይረስ ኢንፍሉዌንዛ ቫይረስ እና ሌሎችም ጉንፋን ሊያመጡ የሚችሉ የቫይረስ አይነቶች ሊኖሩ ይችላሉ። አንዳንዴም ከነዚሁ ቫይረሶች ከጉንፋንም አልፈው የተለያየ ህመሞችን ሊያመጡ ይችላሉ። ለምሳሌ የዚህ የሳምባ ምች የልጆች ከፍተኛ የአየር ቧንቧ መቆጣትና መጥበብን በተመለከተ እንዲሁም የአንጀት ኢንፌክሽንና የመሳሰሉትን ሊያመጡ ይችላሉ። ጉንፋን እንዴት ከሰው ወደ ሰው ይተላለፋል የሚል ጥያቄ ልታነሱ ይችላላችሁ። አንድ ሰው ጉንፋን ከያዘው በሳል ወይንም በማስነጠስ በሚያስነጥስበት ወቅት ካፍና ካፍንጫ የሚወጣው የውሃ ቅንጣት ይሄ ኤር ድሮፕሌት የሚባለው ማለት ነው በቀጥታ ንክኪ ሊተላለፍ ይችላል። በተለይ ደግሞ አዲስ የተወለዱ ጨቅላ ህፃናት ጠንካራ የበሽታ መከላከልና የመቋቋም ችሎታ ስለሌላቸው በቀላሉ በጉንፋንና በሌሎች ኢንፌክሽኖች የሚያዝ እድላቸው እጅግ በጣም ከፍተኛ ነው። በተለይ እነዚህ እንቦቅቅላ የሚባሉ ህፃናት ኢንፋንት የሚባሉት ማለት ነው አንዴ ጉንፋን ከያዛቸው በአፍንጫቸው ብቻ ስለሚተነፍሱ አፍንጫቸው በፈሳሽ ወይም በ
ንፍጥ ሊዘጋ ይችላል። ስለዚህ መተንፈስ ሊቸገሩ ይችላሉ ማለት ነው። ሶ ለነዚህ ጨቅላ እና እንቦቅላ ጻናቶች ከተላላቆቻቸው ጉንፋን እንዳይዛቸው ቤት ውስጥ ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል የሚል ሐሳብ ለማንሳት ነው። ቤት ውስጥ እንዴት ነው ይሄንን መከላከል የምንችለው ብለን ስናነሳ መሸጋገሪያ ሰምተን ተመልሰን የመፍትሄ ሐሳቡን አነሳላችኋለሁ። አዋሽ ስፔሻል አዋሽ ስፔሻል ተመልሰን መተናል። የተከበራችሁ አድማጮቻችን ለሳምንቱ እንደምን ሰንብታችኋል? አዋሽ ስፔሻል አዘጋጆች ምርጥ ምርጦች የማማ ኢትዮጵያ ልጆች ማመር ስራጅና ሰላማታ ላይ የነገው ተስፋዎቻችን ልጆቻችን ልጆቻችን አገር ተረካቢ ናቸው። ልጆች ላይ መስራት ማለት አገር ላይ መስራት ነው። ከአገርና ከሰላም በላይ ምን አለ ብሎ ይጠይቃል አቦ። ሰላማችሁ ብዝት ይበልልኝ ኢትዮጵያ ለዘላለም ትኑር ብሏል አበበ ጉታ። በጣም አርገን እናመሰግናለን። ቀደም ሲል ያነሳው የነበረውን ሐሳብ ወፍ በረር ጨርሼ ወደ ሁለተኛው ምዕራፋችን እንገባለን። ጥቂት ደቂቃዎች ብቻ ነው መስደባችሁ። በተለይ ደግሞ ከዚህ ከጨቅላና አንበውቅላ ህፃናት ጋር በተያዘ ከተላላቆቻቸው ጉንፋን እንዳይዛቸው ቤት ውስጥ በጣም በከፍተኛ ደረጃ ጥንቃቄ መደረግ ይኖርበታል። ምክንያቱም እነሱም በነገራችን ላይ ልጆችም ይዘው የሚመጡት ጉንፋን ቀላል የሚባል አይደለም። ከትምህርት ቤት ሰው ህፃናት ጉንፋን ቤት ውስጥ እንዴት ማከም ይቻላል? ለብ ያለ ውሃ ውስጥ ትንሽ ጨው አድርጎ አፍንጫቸው ቀዳዳ ውስጥ ሁለት ጠብታ ማድረግ በዚህ በተደጋጋሚ ማለት ነው። ይሄንን ጠብ እያደረጉ ማከም ይቻላል። የአፍንጫ ቀዳዳዎችን በተለይ እነዚህ መምጨጫ የሆኑ ነገሮች ካሉ በእነሱ ማጽዳት ይቻላል። ትኩሳትን የሚቀንስ ሰፖዚተሪ መጠቀም ያስፈልጋል። ትኩስ ነገሮችን ማጠጣት። በነገራችን ላይ ትኩሳትን የሚቀንስ ሲባል እንግዲህ ሰፖዚተሪ ቤት ውስጥ ላይኖራችሁ ይችላልና ምንድን ነው የምታደርጉት? በፎጣ ውሃ ታደርጉና ቀዝቀዝ ያለ ውሃ እሱን ላያቸው ላይ በማድረግ አንድ ማከም የሚቻልበት ሜካኒዝም ነው። ቤት ውስጥ ከሌላችሁ ምናልባት ለሊት ላይ እንደዚያን ነገር ሊከሰት ይችላል። ትኩሳት በማንኛውም ሰዓት ትኩሳት ሲኖር የልጆቻችሁን ከላይ የለበሱትን አልባሳት ሙሉ ለሙሉ በማውለቅ በዚህ በፎጣም ትኩሳታቸውን መቀነስ ይቻላል። በጣም ተደጋጋሚ እስካልሆነ ጊዜ ድረስ ማለት ነው። አብሮ የሚመጡ የዚህ የሙከስ ወይንም የንፍጥ አይነትና ትኩሳት በጣም የፈሳሾችና ንጥረ ነገሮች ይዘው ስለሚወጡ በጣም ከሰውነታችን በጣም አስፈላጊ የሚባለውን ፈሳሾችና ንጥረ ነገሮችን ይዘው ስለሚወጡ ተጨማሪ ፈሳሽ ነገሮችን ማግኘት ያስፈልጋል። ትኩስ ትኩስ ነገር ቶሎ ቶሎ መስጠት ያስፈልጋል። ተጨማሪ ምግቦችን በደንብ መመገብ ያስፈልጋል። አንዳንድ ሰው ጉንፋን ሲይዘው እንዴት ነበርሽ ምግብ ላይ? እኔ ጎበዝ ነኝ ግን አልበላሁም ነበር። እንዴት ይበላል? ላይክ ቴስትን ስለምታጣ ቴስት ያጣላል። ብዙ ሰው በነገራችን ላይ ከዳነም በኋላ እንትን ቴስት አጥቻለሁ የሚለኝም ሰው ነበር። ሽታ ስትል ላይክ ቅድም ያልኳል ነበር። በጣም ሰው ላለማስደንገጥ ነው የምለው እንጂ ላይክ ሁለት ሳምንት አይሆንም አሁን ሽታው ራሱ ኦልሞስት ላይክ ሽታ ሰንሰ ሙሉ ለሙሉ ካጣሁት ማለት ነው። ቀስ ያለ ፌድ ያደርጋል። በእርግጥ ላይክ የኮመን ኮልድ ወይም ደግሞ እንደዚህ አይነት ጉንፋን ሊያሳጣ ስለሚችል ማለት ለተወሰነ ጊዜያት፣ ግን ሰው በጣም ፍሪክ አውት ያደርጋል። አሁን ቅድም ያልከውን ነገር በደንብ ሞክሬያለሁ። እጅግ በጣም ነው እየሞከርኩ ያለሁት። ትልቁ የሰራልኝ ትኩስ ነገር አብዝቶ መውሰድ ነው። ላይክ ቶልቶሎ በተለይ ደግሞ በጥቁር ማር እኛ ይልልን ነገር አለን። ጥቁር አዝሙድ ምናምን፣ ዝንጅብል ላይክ በጣም ሲምፕል በሆነ ዋጋ ነው የምታገኘው። በጣም በትልቁ ነው እኛ ላይ የሚሰራው። በተለይ ደግሞ ህጻናት ላይ ላይክ እድሜያቸው ያልደረሰ ህጻናት ላይ ያልተላጠነ ሽንኩርት ላይክ ልጣዩ ግን ምንም ያልተከተፈነ ሽንኩርት ዝም ብሎ ገብቶ እንዳይበዛባቸው ስቲም ማድረግ ራሱ እሱ ላይክ ስፔሻሊ ላፍንጫ ስቲም የነሽንኩርቱ ስቲም ላፍንጫ በጣም ነው የሚያሳዝኑት። ደግሞ ልጆች አፍንጫቸው ሲታፈን አሁን ትልቅ ሰው አፉን ከፍቶ ብሪዝ ማድረግ ይችላል። ህጻናቶች ግን አፍንጫቸው ከታሰረ አፍንጫቸው ከተዘጋ ባፋቸው ለመተንፈስ በጣም ይቸገራሉና እንቅልፉላ ነው የማይወስዳቸው እና በጣም ጥንቃቄ መደረግ መቻል አለበት። በተለይ ደግሞ ይሄ የለውዝ ቅቤ ኑግ እንደገና ደግሞ እነዚህን አንድ ላይ አድርጎ ደግሞ በፈሳሽ መልክ መጠቀም ይሄ ባህላዊ ነገሮቻችን በጣም እየተረሱ ከመምጣታችን ድሮ እናቴ እኔ ስታመም ጉንፋንም ያዝሽ ምን እንደምዳማከሴ ጨቅጨቅ አድርገው በቡና እኔ እንዲያውም እዛ ጎረቤት ሰጥቶ ምናምን እሱ ነው ደማካሴ ሆኖ ላይክ በደንብ በአንድ ቀን ለውጥ ያመጣል። እናቴ አያቴ እያስረዳች ይሄ ጤና አዳም የአዳም ጤና ዳማካሴ በደንብ እንደዚህ አይነት ነገሮች ነግሬያለሁ። አንድ ቀን ነው መድኃኒቱን የወሰድኩት።
ላይክ ሳይድ ኢፌክቱ በጣም ሲከብደኝ እኔ እንደውም አትሰጅብየሽ ነበር ያ ለአንድ ቀን እሱን ወሰድኩ እንጂ ሁለተኛው አሁን የምትላቸው ነገሮች አው ትራዲሽናል የሆነው ነገር በጣም እየተረሳ መጣ እንጂ ዳማ ከሴ ቀጥቀጥ አርገን ይሄንን ስንል እንግዲህ የ ምንድነው የህክምናውን ጉዳይ ያናናቀን እንዳል ሆነ በዚያው አጋጣሚ መናገር እንወዳለን ግን ከዚህ ከጉንፋን ጋር በተያዘ በተለይ የህፃናት ክፍል ካለ ክፍሉን በደንብ አርጎ ማጽዳት ማናፈስ ያስፈልጋል ቤቱን በውሃ አንፋሎት ወይንም በስቲም ማጠን ያስፈልጋል እነዚህ የጸረ ባክቴሪያ አንቲባዮቲክስ መድኃኒቶችን ለጉንፋን በሽታ መስጠት በፍጹም የሚመከር አይደለም በፍጹም አንቲባዮቲኮችን መስጠት የሚመከር አይደለም የጉንፋን ምልክቶች ሙሉ በሙሉ መጥፋት እስከ 2 ሳምንት ሊወስድ ይችላል ታዲያ እነዚህ ሁሉ ነገሮች ተመክረው እንቢ ካለ ምን ሄደው የህክምና ተቋም ነው መች ነው ታዲያ የህክምና ተቋም መሄድ ያለብን የሚለውን ሐሳብ ካነሳን ማንኛውም የከፋ ህመም ምልክቶች ካሉ አደገኛ ምልክቶች ካሳዩ ሐኪምን ማማከር የተሻለን ቶሎ ቶሎ መተንፈስ ማቃሰት ተደጋጋሚ ቮም ማድረግ ወይንም ማስታወክ ካለ ከፍተኛ ትኩሳት የትክትክ አይነት ሳል ካለ ራስ መሳት ወይንም ደግሞ ማንቀጥቀጥ ካለ የከንፈር ወይንም የጣት መጥቆር ካለ እነዚህ ምልክቶች ላያችሁ ላካያችሁ ቶሎ ብላችሁ ወደ ህክምና ተቋም መሄድ ያስፈልጋል ከላሉት ምልክቶች እንግዲህ ልጆቾች ላይ ከታየም በአፋጣኝ ወደ ጤና ተቋም መሄድ ያስፈልጋል እርሶ ታዲያ ተደጋጋሚ ሆነ ጉንፋን ካስቸገሩት ቀደም ሲል ያነሳዋቸውን የተለያዩ የጤናዎችን ሊያስተካክል የሚችል መድኃኒቶች ቤት ውስጥ መሞከር በቤት ውስጥ ማከም መቻል የመጀመሪያው እርምጃ ቢሆን ለማለት ነው እንግዲህ የተከበራችሁ አድማጮቻችን ከአዋ ስፔሻል ጋር ናችሁ ቀጣይ ርዕሰ ጉዳያችን ፍቅር ቤተሰብ ጋብቻ ይሆናል በዚህ በፍቅርና ቤተሰብ ጋብቻ እንግዲህ ኮሊድ በኋላ ስለሚሆነው ነገር እና የወንዶች ደግሞ ሚና ምንድነው የሚል ሐሳብ አለ እሱን በተመለከተ እናነሳለን ምን ነው ዝም አልሽ ገባን ገባን አገባን ሚስቱ አርገናል ዛሬ ርዕሰ ጉዳዩ postpartum depression ወይም ደግሞ ከወሊድ በኋላ የሚመጣ depression ነው ኮመን የሆነ depression አይነት ነው ግን እኛ ሀገር ላይ ብዙ ማወቅለሱ የለም ላይክ ብዙ ሚስቶች ምን ይላሉ መሰል ከወሊድ በኋላ ልጅ ብቻ ነው እንጂ ጥሩ ነገር ባልሽ ያስጠላሻል ሁሉ ነገር ነው የሚያስጠላው ማያስጠላ ነገር የለምና እንደዛ ነው ይሉት ነው ሙከር ግን ትልቅ ነገር ነው ያለ እሺ አይ አንቺው ካመጣሽው ግድ የለም ግድ ማይ አንቺው ካመጣሽው ግድ የለም ካንቺ መምጣቱ ጥሩ ነገር ነው ኦኬ ከ50 እስከ 70% ከዛ በላይ ያሉ ሴቶች ይሄ ዲፕሬሽን ይሰማቸዋል ከወለድ በኋላ የሚመጣ የድባቴ ስሜት ማለት ነው ኮመን የሆነው የድባቴ ስሜት ምንድነው ለምሳሌ አንድ ሰው ለክ በጣም እንደታመመ ትንሽ ጊዜ እንደቀረው ያወክ እንኳን በተስተማመው ሲሞት ይጨንቃል አይደል? የሚመወየውም ስላለ እርግዝና ላይ ያለ ሴት 8 ወር ላይ ጀምራ ነው የምትዘጋጀው ይባላል ላይክ እንደምትወልድ ታቃለ 8 ወር በጣም ፍሬክ አውት ማድረግ የምትጀምረው ላይክ 9 ወር ላይ ነው እጅግ በጣም እንትን የምትለው ደግሞ ትንሽ ቀናት ሲቀሩት ነው ይሄ ሁሉ ጥበቃ ኖሮ ይመጣል በጣም ፔይንፉል ነው ህይወት ይቀየራል ላይክ ከሲንግል ላይፍ ወደ ፓረንትሁድ ወይም ደግሞ ወደ ወላጅ ወደ አሳዳጊነት እየሄድክ ነው ይሄን ሁሉ ለውጥ ባንዴ መቀበል አይቻልም እኮ አይደለ የሰውነት ለውጥም ይመጣል ከሰው ጋር ያለ ኮሙኒኬሽን ይለያል ለምሳሌ የወለዱና ያልወለዱ ሰዎች ከወለዱ በኋላ ካልወለዱ ጓደኞቻቸው ጋር ያላቸው ቅርበት ሁሉ ይቀንሳል ላይክ ልጅ ያላት እየተባለ በጣም ብዙ ነገር ላይ ኢንቫይት አይደረጉም ላይክ የሆነ ኃላፊነት አለባቸው ተብሎ ስለሚታሰብ ኤክስክሉድ ይደረጋል ያሉ ከሆነ አይነት ሶሻል ግሩፕ ከሆነ አይነት የማህበረሰባዊ ግሩፕ ኤክስክሉድ ይደረጋሉና በጣም ብዙ ነገር ያስጨንቃቸዋል ኮመን የሆነው ነገር የጸባይ መቀያየር ወይም ደግሞ ሲዝናል ዲፕሬሽን ይዛቸዋል ሲዝናል ዲፕሬሽን ማለት እንደ ሲያሜ ለክ ጊዜ የሆነ የድባቴ ስሜት ማስተናገድ ማለት ነው በዚህ አይነት ጊዜ የሆነ የድባቴ ስሜት ውስጥ ሲገቡ የመጀመሪያው ረዳት መሆን የሚችለው ባል ነው እንግዲህ በተለይ ደግሞ የልጅን ኃላፊነት ከመወጣት አንጻር ማለት ነው
ለሊት ሙሉ ያለቀሰ ሊያደር ይችላል ልጅ በጣም ብዙ አይነት አዳዲስ ባህሪዎችን ሊለምዱ ይችላሉ ግን ሙሉ ለሙሉ የመውለዱም የመንከባከቡም ኃላፊነት ሚስት ላይ ሊሆን አይገባም መውለዱ ተፈጥሮ ነው የሰጣት መንከባከቡን ግን ላይክ በሰውኛ መተጋገዝ ይችላል ለምሳሌ እንቅልፍ እንድታገኝ ማድረግ ይችላል ስለ ሰውነቷ ኮምፕሊመንት ማድረግ አለበት ላይክ በጣም በተደጋጋሚ ሰውነቷን በጥሩ ሁኔታ ኮምፕሊመንት ማድረግ አለበት ሰውነቷ ስለሚቀየር ማለት ነው የመጀመሪያውም የድባቴ ስሜት እንዲመጣ ወይም ዲፕሬሽን ውስጥ እንድትገባ የሚያደርጋት የሰውነቷ መቀየር ስለሆነ ማለት ነው ሁለተኛው ነገር ደግሞ አዲስ ለውጥ ሲመጣ ለምሳሌ በኤጅ ክራይሲስ ተቀምጦ 25 አመት የመጀመሪያው ኤጅ ክራይሲስ የምናመጣበት ጊዜ ነው አይደለ ወደ አዋቂነት ብዙ ኃላፊነቶችን የምንወስድበት የእድሜ ጋፕ ነው ተብሎ ስለሚታሰብ ከዛ ሲያልፍ 30 ከዛ 30 እንሰጣል መውለድም እንደዚህ ነው ትናንት ከነበረ የሶሻል ግሩፕ እየወጣ ነው ትናንት ከነበረ በሶሻሊ ሲሰጥ በነበረው ስም እየወጣ ነው እናት እየሆነች ነውና እንደዚህ አይነት ለውጦችን አዳፕት ለማድረግ ጊዜ ይወስዳል ጊዜ ሲወስድ ደግሞ በጣም ከባድ የሆነ የድባቴ ስሜት ውስጥ ትገባለችና ከመረዳት ቢጀምሩ በአካባቢ ያሉ ሰዎች ላይ ኃላፊነት ለሷ ወይም ደግሞ ለአዲስ እናት ኃላፊነትን ሲሰጡ ከዛ ልፍ ብሎ ደግሞ ላይክ ልጇ ሳይያለቅስ ልጇ ሳይጠራት ላይክ ልጄ ያለቀሰ ነው ልጄ እየጠራኝ ነው ወይ ነቅቷል መሰለኝ ላይክ አዳዲስ እናቶች በጣም አብዝተው የሚያሳዩት ሳይን ነውና እንደዚህ አይነት ነገሮችን አዳፕት ለማድረግ አብራዋቸው ከጎናቸው ሆኖ ምን ሊያደርጉ ይገባል ባሎች ምን ሊያደርጉ ይገባል ነው ትልቁን ኃላፊነት ትልቁን ድርሻ ነው ስለሚወስዱ እኛ ጋር ላይ የሚስት እናት ወይም የባል እናት ነች ያለን ትልቁን ኃላፊነት ተስዶ እሷ ታርሳለች ምናምን ግን ኃላፊነቱን ባል ቢወስድ ደግሞ በጣም የተሻለ ከዲፕሬሽኑ ጋር ተያይዞ በጣም የተሻለ ሊረዳት የሚችለው እሱ ነው ለዚህ ጥሩ ሐሳብ አንቺ ሐሳብሽን ስጨርሺ ምናልባት ማህደር የተባለች አንድ ባለ ታሪክ አለችን ከዚሁ ጋር በተያዘ በተለይ ከሁለት አመት በፊት መንታ ልጆችን በቀዶ ጥገና ተከላግላለች ነፍሰ ጡር ይያለች ክብደቷ በጣም ስለጨመረ ከ30 ሳምንት በኋላ መተኛት አልቻለችም ነበር ምንድነው መተለው እሷ ቁጭ ብዬ ነበር ማድረው ስትወልድ ከዚህ ሁሉ ችግር እንደምትላቀቅ በታስብም እንደፍላጎቷ ግን የምትፈልገው ነገር ሁሉ አልሆነም ነበር ሰው መንታ ልጆቿ በሁለት ሰዓት ልዩነት ማጥባት እንደልብ መንቀሳቀስ አለመቻል እነዚህና ሌሎች ነገሮች ችግሮች አሉባት የሷን ታሪክ ወደ በኋላ ላይ መለስ ብለናል መልካም እንግዲህ ሳይንሱ እንደዚህ አይነት ነገሮች ቤቢ ብሉስ ብሎ ይጠራቸዋል ላይ ወይም ደግሞ ፖስት ፓርተም ዲፕሬሽኑን ማለት ነው በጣም ብዙ እናቶች እንደዚህ አይነት ነገር ውስጥ ወይም በጣም ከባድ ዲፕሬሽን ውስጥ ይገባሉ ከባዱ ነገር ግን ምንድነው ትሪት የሚደረግ ስለማይመስላቸው ዲፕሬሽንን ከዚህ ጊዜ ጀምሮ ዲቨሎፕ ያደርጉታል ማለት ነው ላይፍ ሎንግ ሊሄድ ይችላል እንደዚህ አይነት ዲፕሬሽኑን የመጀመሪያ ልጅ ሲወለድ በተለይ ደግሞ በጣም ከባድ ነው የሚሆነው ሁለተኛ ልጅ ስትወልድ ነው ላይ ከመጀመሪያ ኤክስፒሪየንስም ትነሳለ ግን ሁለተኛ ልጅን ስትወልድም ጊዜው ሌላ ነው ስለዚህ አንዛይቲ ወይም ደግሞ በጣም አብዝቶ መጨነቅ ድባቴ ስሜት እንቅልፍ ማጣት የባህሪ መለወጥ በጣም ብዙ አይነት ነገር ነው የሚያሳዩትና ቶሎ ትሪት የማይደረግ ከሆነ እንደዚህ አይነት ዲፕሬሽኖች በጣም ብዙ ጊዜ ሊሄዱ ይችላሉና ጊዜው በረዘመ ቁጥር ደግሞ ምክንያቱን እየረሱት ይመጣሉ ብዙ እናቶች ላይክ ከወለድ በኋላ የመጣ ዲፕሬሽን እንደሆነ ይረሱታል ላይክ ከህይወታቸው ጋር ያያይዙታል እኔ ከወለድኩ በኋላ ነው እንደዚህ ሆንኩት ብለው ላይክ ለውልደት ነው ስሙን የሚሰጡትና ያመጣው ዲፕሬሽኑ ወይም የድባቴው ስሜት የመጣው በርግጥ በወሊድ ምክንያት ነው ወይም ደግሞ ከወለድ በኋላ ባለ ችግር ነው የመጣው ግን ቶሎ ትሪት ስለማይደረግ የሚሰጡ ስሞች በማህበረሰብ ደግሞ በተለምዶ የሚደረግ ነገር አይደል ውጉ ነው አዲስ እና ስለሆንሽ ነው ምናምን ተብሎ የሚታለፉ ነገሮች አሉ ለምሳሌ አዲስ ነሽ እስቲ ታዩ ላይ ቅድም እንዳልኩ የመጀመሪያውን ትሪትመንት የሚሰጡት ወይ ሚስት እናት ነች ወይም ደግሞ ከሌለ ባል እናቶች ናቸው የመጀመሪያውን ትሪትመንት የሚሰጡት እነሱ ደግሞ ትናንት በሚያቁት መንገድ ነው ለምሳሌ ልጅ አያያዝ አስተቃቀፍ ምናምን ከነሱ የተሻለ ያቁም አዳዲስ እናቶች እሱን ቢያሳያቸው በጣም መልካም ነገር ነው እንዴት ራስን እንደሚያዝ እንዴት ልጅ እንደሚያስተኙ ምናምን ግን ከስሜታቸው ጋር ተያይዞ ያን ያህል ስሜትን ቫልዩ አያደርጉም የድሮ ላይ ያሉ እናቶች ላይክ ምንም አይመስላቸውም ስሜቱ ዋናው እሷ በመግብ መታረሷ ነውና በመግብ እነሱ የሚያደርሷቸው ከሆነ በስሜት የሚያደርሷቸው በስሜት የሚረዳቸው ደግሞ ባል መሆን አለበት በጣም ብዙ ትግስት አስጨራሽ ባህሪዎች ይለይ ይችላል ግን እዚህ ውስጥ ማለፍ አለበት ህይወት ያለው ልጅ ነው የሰጠችው ይሄ ነው ጥሩ እንደዛ ካልሽ እንደውም ይሄን ታሪክ ስሚና ከዚህ ታሪክ በኋላ አንቺ ምታነሻቸውን ሐሳቦች በሰማ ደስ ይለኛል የማህደር ታሪክ ምንድነው የምትለው እሷ እኔ በመክንያትና በውጤት የማመን ነበርኩ ትላለች ነገር ግን በትንሽ ነገር ስሜታ ያልሆንም ነበር ከወለድኩ በኋላ ግን
ማልቀስ እና ሰዎች ለምን አይረዱኝም በማለት አኮርፍ ነበር። በተለይ በእናቴና በአባቴ ላይ በጣም እናደድ ነበር። እንግዲህ ይሄ የአዲስ ህይወት ምዕራፍ ስለምትጀምር የተለያየ ልምድ ውስጥ ነው የምትገባው። ቀድም እንዳልሽው አንቺ እንደዚህ አይነት ነገር ሲኖር በቃ ተለምደዋለች፣ አዲስ ህይወት ምዕራፍ ነው፣ የመጀመሪያ ልጇ ነው የሚል ነገር ስለነበረ ለዚህ ደግሞ የቤተሰብ ሐኪሞች ቀድመው እኛን ሊያዘጋጁን አለመቻላቸው እንደ አንድ ትልቅ ድክመት ነው በማለት ነው የምታነሳው። በተለይ እንቅልፍ ማጣት፣ ስራ ሳይሰሩ ለረጅም ጊዜ መቆየት፣ ከራስ በላይ ለጨቅላዎቹ ትኩረት መስጠት ውጥረቱን እጅግ በጣም ያባብሰው ነበር ትላለች። እና ማህደር ያሳለፋችሁን ከባድ ጊዜ ስትገልጽ ራሴን ጠላ ነበር፣ በህይወቴ ተስፋ እቆርጥ ነበር፣ እንዲያውም ልጆቼ ሲያለቅሱ በጣም ስለምናደድ እናቴን ነውሰጂ ስል ሁላ ጠራት ነበር በጣም ከመናደን የተነሳ። ይሁን እንጂ ይሄኛው ባህሪ የቀየረው ነገር ሴቶች ከወሊድ በኋላ ሊገጥሟቸው የሚችሉ በተለየ አእምሮ ድብርት የሚባለው ነገር እንደሆነ ማወቅ ቻለች፣ በጊዜ ሂደት ማለት ነው። ሰው ከዛ በኋላ ይሄ ነገር ምንድን ነው ብዬ አንዳንድ ነገሮችን ለማገላበጥ ሞከርኩ። ከዛ ይሄ የአእምሮ ድብርት ነው የሚል መረጃ አገኘሁ። ይህ ጉዳይ የባህሪ መቀየር ጉዳይ እንዳልሆነና እንደ ማንኛውም አይነት በሽታ መሆኑን ሳውቅ መጀመሪያ የወሰድኩት እርምጃ ራሴን መቀበል፣ ከራሴ ጋር ለመታረቅ የመጀመሪያ ሙከራዬ ነው። ከዚያ በመቀጠል ደግሞ በአካባቢ ለሚገኙ ሰዎች ይሄን ጉዳይ ማስረዳት ጀመርኩ። እንደውም እሷ በጣም በጥሩ አጋጣሚ የማህበራዊ ሚዲያውን ተጠቅማበታለች እና ይሄን ጉዳይ ለማስረዳት የተወሰኑ ጓደኞቿ ጋር ሼር ማድረግ ትጀምራለች። ይሄ በጣም በከፍተኛ የስሜት መለዋወጡ ስለነበርኩኝ ችግሬን በአግባቡ ማስረዳት እንኳን የምችልበት ጊዜ አልነበረም ብላ ነው የምታነሳውና ወደ መደበኛው የሆነው ህይወቴ ስመለስ በተለይ ደግሞ ለትምህርት ወደ ውጭ ሀገር እስከሚሄድ ጊዜ ድረስ ለብቻዬ ጊዜ እስካገኝ ድረስ ተስፋ መቁረጥና ስሜታዊ መሆን ነገሮችን ቢቀንስም ነገር ግን ፈጽሞ መጥፋት አልቻለም ነበር የሚል ሀሳብ ነው የምታነሳውና ከዚህ ከወሊድ በኋላ ስላጋጠማት ነገር በተለይ እነዚህ የማህበራዊ ሚዲያ ላይ ያገኘቻቸው ሰዎችን ስትናገር አጫጭር መልእክቶችን ማስተላለፍ ከጀመረች በኋላ ምንድን ነው የሚለው ሰዎች በአጭር መልእክት ካዋሩኝ መካከል አንዷን አረሳትም ትላለች። እሷ ምንድን ነው የምትላት ባለቤቴን በፍጹም ላየው አልፈልግም፣ በፍጹም ላየው አልፈልግም ብላ ያለችን ያስታውሳሉ። ሌላኛዋ ደግሞ ትላለች እና ሌላኛዋ ደግሞ ልጄን እጠለዋለሁ ስትለኝ ከወለድሽ ስንት ጊዜሽ ነው ብዬ ስጠይቃት እንዴ አንቺ ሰላይ ነሽ እንዴ አንቺ ሰላይ ነሽ እንዴ ልጄን እኮ እጠለዋለሁ ነው ያልኩሽ፣ እንዴት ከወለድሽ ስንት ጊዜሽ ነው ትይኛለሽ ብላ ጠየቀችኝ ትላለች። እና ከወሊድ በኋላ እንዳነሳሽው በጣም በዚህ ጉዳይ ውስጥ በጣም በርካታ ነገሮችን ስላለፈች የአእምሮ ጤና ጉዳይ ለሌሎች ሰዎች ብዙዎቹ ስለማይረዱት ይህንን ችግሬ ለሌሎች በማካፈል የተወሰኑ ለውጦችን አምጥቼበታለሁ እና ከወሊድ በኋላ ስለሚኖር ነገር በጣም መነጋገር ያስፈልጋል። በተለይ ደግሞ ብዙ ጊዜ እንዳልሽው የወንዶቹ ሚና ከወሊድ በኋላ የወንዶቹ ሚና በሴቶች ቅድም ስታነሽ የነበረው እናትና አባት ካሉ በእናትና አባት ትታረሻለሽ፣ የሴቷ እናትና አባት ካሉ የመጀመሪያ ልጅ እንደውም የሴቷ እናት ጋር ነው የሚኬደው፣ የሴቷ ቤት ነው የሚኬደው፣ የመጀመሪያ ልጅ መታረስ ያለበት እዛ ነው ተብሎ ስለሚታሰብና ብዙ ጊዜ ይሄ የአማች ግጭት የሚከሰቱባቸው ሞመንቶች መካከል አንዱ ነው። ልጅሽን ለማየት ወንድየው እዛ ቤት ይሄዳል። እዛ ቤት ሲሄድ የሆነ የሚጎረብጥ ነገር ካየ መጎራበጥ የሚጀምሩት የዛኔ ነው። እንግዲህ የእሱም እናትና አባቶች ደግሞ መጠየቅ ይፈልጋሉ ራሱንና በዚህ መካከል እዛ እንደዚያን ነገሮች ይሄ ራሷን ችላ እንድትቆም ይሄ ደም አደለ የመጀመሪያ ልጅ ሲሰጥ እና ይሄ እንዴት እንደሚታቀፍ እንዴት እንደሚታጠብ ገላውን ሲታጠብ እጁ እንዴት መያዝ አለበት እንደገና ቅድም እንዳልነው አይነት ትኩሳት ሲያጋጥም አሁን በጣም ብዙ ሰው ቶሎ ብሎ ወደ ሐኪም ቤት ነው ልጆቹን ይዞ የሚሄደው እና እንደዚህ አይነት መደናገጥ እንዳይኖር እነሱ
አራት አምስት ልጆች ወልደው ያሳደጉ ኤክስፒሪያንስ ያላቸው እንቅፋት የተመቱ እናትና አባቶች ካሉ የነሱን ኤክስፒሪያንስ ልጆቻቸው ላይ ኤክስፕሎር ያደርጋሉና በተለይ እንደዚህ ከወሊድ በኋላ በጣም ብዙ ሴቶች ከዚህ ቀደም አንስተናል በወንዶች ጋር ከሚኖረው ሚና ጋር ብቻ ሳይሆን ራሳቸውን አይጠብቁም። ሴቶች ከወለዱ በኋላ ሁለት አይነት ካልሲ አድርገው ይሄዳሉ። ምናልባት ደግሞ ትላንትና እንደነበሩት ራሳቸው ላይ ጠብቁ ይችላሉ፣ ኬር ላይ ያረጉ ይችላሉ። እነዚህ ነገሮች የሚመጡት ቅድም አንቺ ያነሳሻቸው ሐሳቦች ላይ ያሉ ይመስለኛልና የማህደርም ታሪክ ይሄን ታሪክ የሚነግረን ይመስለኛል። ማህደር በዚህ አጋጣሚ እግዚአብሔር ያክብርልን። እንደዚህ አይነት እናቶች በጣም ቢያወሩ ብዙ ሰው ላይ ይደርሳሉ። ለምሳሌ ልጄን አልወደውም እስ ላይ ከባድ ነገር ነው ለሰው ለመናገር ከባድ ነገር ነው because ሰው ስለማይረዳ ማለት ነው። ማህደር እንዳለችው የሜዲካል ስታፍ ላይ አዋላጆች ሌሎች ነገሮችን አይነግሩም ላይክ ይሄ psychological ሆኑ ኢፌክቶችን አይነግሩም። እናት አባት ላይም ሄደው ሲታረሹ በምግብና በቴክኒካል በሆኑ የልጆች አያያዝ ላይ ነው እንጂ በስሜት ምንም አይነት እንትን አይሰጣቸውም፣ ምንም አይነት ጋይድላይን አይሰጣቸውም። ለምሳሌ ይሄ ያነሳነው ችግር ሶስት አይነት ስቴጅ አለው። የመጀመሪያው ነገር ቤቢ ብሉስ ላይክ ከ10 አንድ እናት ልትያዝ ትችላል which is በጣም frequently ብዙ ሰው ላይ ይሄዳል ማለት ነው። ሁለተኛው ደግሞ postpartum depression ላይክ ከብዙ እናቶች 75% ከ50 እስከ 75% አዳዲስ እናቶች የሚያስተናግዱት እንትን ነው። በጣም ሲብስ ግን postpartum psychosis ይሆናል። ላይክ በጣም ይሄ ምንድነው ሌላ ጥግ ላይ ያለ ባህሪ ነው የሚያሳዩ። ለምሳሌ ኖ ልጄን ማየት አልፈልግም ከኔ ያርቁልኝ፣ ባሌን ማየት አልፈልግም ከኔ ያርቁልኝ፣ ሰው ማየት አልፈልግም። በጣም ነው ጸባያቸው የሚቀየረው። ሳይኮሲስ ማለት የመጨረሻ ስቴጁ ላይ ደርሰዋል። ግን እዛ ስቴጅ ላይ ሳይደርሱ የመጀመሪያው ነገር ቤቢ ብሉዝ ላይክ ሁሉ ሰው ላይ የሚታይ ችግር ነው። ዲፕሬሽን ውስጥ ይገባሉ። ሆርሞናቸው በጣም ነው የሚቀያየረው። ባዮሎጂካሊ ሆርሞናቸው ይቀያየራል። የሆርሞን ለውጡ ኢቨን እንኳን የጭንቅላታቸው ሳይዝ እንኳን ይለያያል እኮ አይደል እናቶች ሲወልዱ። ይሄ ነገር ለመመለስ እስከ 3 ወር ከ3 እስከ 6 ወር ይወስዳል ተብሎ ነው የሚታሰበው። የሆርሞን ለውጡ ለመስተካከል ጸጉሯ፣ ሰውነቷ ምናምን እስኪስተካከል በጣም ብዙ ጊዜ ይወስዳልና እና አብዝታ የግል ሰዓቷን የምትፈልግበት ሰዓት ነው እንግዲህ ይታይ። አብዝታ በጣም ብዙ ሰው ፕራይቬሲዋን ኢንቨድ የሚያደርገው በዚህ ሰዓት ነው። ለምሳሌ እናቷ ቤት እየታረሰች ነው፣ አባት ለልጁ እንግዳ ነው የሚሆነው በዚህ ሰዓት። እንደ እንግዳ እየመጣ ነው የሚጠይቃት። እሱ ልክ አይደለም። ከቻሉ እናትና አባት ነው እነሱ ጋር መሄድ ያለባቸው አይደለ? አባት እንግዳ መሆን ስለሌለበት either way። ሁለተኛው ነገር ደግሞ psychological awareness መሰጠት አለበት ለሚወልዱ። እኛ ሀገር ላይ ነው እኮ ይላለው ልጅ ይወልዳሉ ቤታቸው ይሄዳሉ። ከወለዱ በኋላ እናት በጣም ሲሪየስ የሆነ psychological treatment ትፈልጋለች። ላይክ ይሄ ስሜት አንቺ ብቻ አይደለሽም እኮ ነው የምትፈልገው። የመጀመሪያው ነገር አንቺ ብቻ አይደለሽም፣ ሁለተኛው ነገር አንቺ አይደለም ያመጣሽ። ላይክ ተፈጥሮ ነው ኮዝ ያደረገችው። ተፈጥሮ ስለሆነ ያመጣችው እንዴት ነው ትሪት የሚደረገው ነው። ቅድም እንዳልኩ ቤቢ ብሉስ ላይ መቆም ይችላል። ላይክ ሲምፕል የሆነ የድባቴ ስሜት፣ አንዛይቲ፣ የጸባይ መቀያየር፣ ነገሮችን የምታደርግበት ነገር በጣም ይቀያየራል። አንድ ነገር ለማስረዳት አንድ ቃላት ትጠቀም ትችላለች። ላይክ እዚህ አብርሃም ቁጭ ብለ ማለት ውጣልኝ እያለች ሊሆን ይችላል ባሏ እንደጋግማና፣ እሱን ነው መጀመሪያ መስማት ያለባቸው። ይሄ ስቴጅ ነው በጣም እየባሰ ሲሄድ ወደ ዲፕሬሽን መሄደው። ዲፕሬሽን በጣም እያደገ ሲሄድ ደግሞ ወደ ሳይኮሲስ ነው መሄደውና እንደዚህ አይነት ነገሮችን በጣም በትንሹ መግታት እየቻለን በማህበረሰብ ልምድ ነው ምናበሳቸው። እሱ ብቻ ሳይሆን ቅድም እንዳነሳሽው አሁን በተለይ ከዚህ ከወላጆች ጋር ወላጆች ልጆችን ይዘው ወስደው ከማረስ ጋር በተያዘ እንደውም እሷ በደንብ አርጋ ምታነሳው ይሄ በሁሉ ነገሮቻችን እኛ ቀድመው እውቀት የለንም። በሁሉ ነገር በጋብቻ ቀድመው እውቀት የለንም፣ በርግዝና ቀድመው እውቀት የለንም። አንዳንድ ሰው እርጉዝ መሆኑን የሚያሳፍረው አለ አይደል? አለ እኮ መንገድ ላይ ምናምን ሲሄድ ወፍራም መለበስ የሌለበትን ልብስ ይሄ የሆድ ማበጡን ወይንም የርግዝናውን እይታ አንዳንዶቹ እንደውም እርግዝናው ከፍ እያለ ሲመጣ ከቤት መውጣት ላይ ፈልጉ ይችላሉ። እና ባይ ዘ ዌይ ይሄ አሁን የምንለው ነገር ፖስት የሚባለው የዲፕሬሽን አይነት ከወሊድ በኋላ ስለሚሆነውና ከወሊድ በፊት ደግሞ በእርግዝናም ላይ የሚከሰታል። ኦልሞስት በተለይ ደግሞ የተወለደው ልጅ በተለይ የጤና ችግር ያለበት ከሆነ ይሄኛውን ዲፕሬሽን ሊያባብሰው እንደሚችል ኦልሞስት ከ50% በላይ የሆኑ የወሊድ የሚወልዱ እናቶች ከወሊድ በኋላ በጣም በከፍተኛ ሁኔታ ዲፕሬሽን ውስጥ ይገባሉ። ምንድነው የቅድመ አንድ እናት በፍጹም ለብቻዋ መተው የለባትም፣ ከወሊድ በኋላ በፍጹም ለብቻዋ መተው የለባትም የሚል አቋም አላት ማህደር። ለምንድነው የምትለው? ምክንያቱም በዛ ወቅት ልትወስን የምትችለው ውሳኔ ከራሷ ስሜት ጋር ስላልሆነ
የራስዋን ስሜት ስላልሆነ ይሄ ማለት ትክክለኛ ማነቷ በሆርሞን መቀየር የመጣ አይነት ስለሆነ በዛ ጊዜ ውስጥ በስሜት የምትወስናቸው በጣም በርካታ ውሳኔዎች ስለሚኖሩ እና የምትወስነውም ነገር ስለማይታወቅ አብሯት የሚሆን ሰው ያስፈልጋታል፣ ብቻዋን ልትተው አይገባም የሚል አቋም አላት። በተለይ ደግሞ በዚህ ሂደት ውስጥ እንደ መልእክት ማስተላለፍ ቢቻል የዚህ የማጸና ጽንስ ስፔሻሊስቶች እንደገና ደግሞ ከዚህ ከማዋለድ ጋር የሕክምና ባለሙያዎች ይሄኛው አብሮ ሁልጊዜ ስትሄጂ ስለ ልጁ ጤንነት ነው የሚነገርሽ። ስትሄጂ ልጁ ይታያል በአልትራሳውንድ፣ ከዛ ያንቺ ጤንነት፣ የልጁ ጤንነት። እንደውም አንድ በቀደም ዕለት አንድ ጓደኛዬ ጋር ጥቁር አንበሳ ሆስፒታል ሄደን ነበርና እናትየው ኦልሬዲ በኦፕራሲዮን የወለደችው ከዛ በኋላ አንድ ቀኗን እና ሀፍ ነው እንትን የተደረገችው ምንድን ነው ማደንዘዣ የተሰጣት ሀፍ ነው እና መቆም ችላለች። የቁስል ፕላስተሩ አልተነሳም፣ ሳይነሳ መውጣት አችልም ከዛ ቦታ ላይ እና ሄድን እናትየው ይሄኛው ቦታ ላይ እያመማት ስለሆነ the only thing ያኛው ቦታ አሁን አንደኛው ይሄድንበት ቦታ ላይ ከሌላ ሆስፒታል ነው ሷ የመጣችው እኛ ምናክመው ሕፃኑን እንጂ ሷን አይደለም። ለምን? አይ እናትየው እዛ ሕክምናውን ጨርሳ ነው መምጣት ያለባት፣ እኛ እዚህ ምናክመው ሕፃኑን ብቻ ነው ኬር የሚያረጉት ሕፃኑን ብቻ ነው። እናትየውን ደግሞ ከዛ እታችሁ ረዱና አስፈቅዱ። እናትየው ኦሬዲ እኮ ሕክምና ተቋም ነው ያለችው፣ የሕክምና ተቋም ውስጥ ነው። እርዳታ እንደሚያስፈልጋት ነርሶቹ ያውቃሉ። ግን ለልጁ ነው ቅድሚያ ይሄ ክፍል ለልጁ ቅድሚያ የሚሰጥበት ክፍል ነውና እናትየውን አንፈልግም፣ ያለውም ለልጅየው ብቻ የሚሆን አልጋ ነው ለአራስ ልጅ አራስ እናት። ገብቶሻል እያልኩት ያለሁት ነገር? እና ብዙ ጊዜ እኛ ሀገር ላይ የሕክምና ተቋምም ስትሄጂ ቀድመው ልጁን ከዛ ያንቺን ጤና ልጁ የተቀመጠበትን ሁኔታ ምናምን እንጂ አንቺ ስነ ልቦና ላይ የሚሰራ ምንም ነገር የለም። ምክንያቱም ቅድም እንዳልኩሽ በርግዝና ወቅት አንድ ልጅ ሚስቱ አርግዛ በቃ ካልፈታው ብሎ ዘራፋል። ምክንያቱም ማያቃት ልጅ ሆነች። በፊት በፍቅር አብረው ሲሳሳሙ ምናምን የነበሩ ልጆች በኋላ ላይ ባህሪዋ ተቀየረበትና በቃ ካልፈታዋልና የሆነ ሐኪም ሊሎ ሲያናገር አይ በዚህ ወቅት እኮ እንደዚህ ያን ነገር ያጋጥማል ብሎ ነው ሐኪሙ የመለሰው። ኦኬ ይሄን አላውቅም ነበር ብሎ ነው የሚመለሰው። ብዙ ማናቃቸው ነገሮች አሉ። እና ይሄ ቅድመ እርግዝና ምክር ቅድመ ወሊድ ምክር ቢኖር ከስነ ልቦና አንጻር በጣም ጥሩ ይመስለኛል። በጣም በርካታ ትዳሮች በነገራችን ላይ በእንደዚህ አይነት ወቅት ምክንያቱም ቅድም እንደተባለው 6 ወር ይፈልጋል ለመመለስ። ይሄኛው በተለይ አንስቴዥያ ያወሰዱ እናቶች ኮንሺየስ የሆነ እንትን አይደለም ያላቸው። ይሄ በማደንዘዣ የሚወልዱ በኦፕራሲዮን የሚወልዱ እናቶች ሀፍና ፉል የሚባል አለ አይደለም፣ እሱን የሚወስዱ እናቶች ቶሎ ብለው የመንቃት ቶሎ ብለው ወደ ስሜታቸው የመመለስ አይነት ነገር የለም። በራሱ የወሰዱት ነገር በራሱ የሚያደርስባቸው የጤና እክል ስላለ ማለት ነው። ሶ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ አናደርግም። ቆንጆ ርዕሰ ጉዳይ ነው ያነሳሽው። አሁን ለምሳሌ እኛ ሀገር ላይ ቅድም እንዳልከው በጣም ብዙ እናቶች ከወለዱ በኋላ ራሳቸውን ይጥላሉ ብሎ ሰው ያስባል። ራሳቸውን እየጣሉ አይደለም ፕራክቲካሊ። ለምሳሌ አሁን ቅድም ያነሳው ኤግዛምፕል በጣም አጸያፊ ነው። ላይክ ፎርም አለው፣ ሁሉም ፕሮፌሽን የራሱ የሆነ ዲሲፕሊን አለው። ለምሳሌ ሳይኮሎጂ የራሱ ቴራፒ ሲሰራ የራሱ የሆነ ዲሲፕሊን አለው። ከአንድ ሰዓት እስከ 45 ደቂቃ እስከ አንድ ሰዓት ነው የምትሰራው ከአንድ ሰው ጋር። ላይክ በጣም ብዙ ላይ ላለመሳት ማለት ነው። ግን የመጨረሻ ሰዓት ላይ ልሰራ የሆነ ሰው እኔ ራሴን የማጥፋት ቶታለኝ ብሎ መጨረሻ ላይ ቢጀምር ዲሲፕሊኑ ስለማይፈቅድ ሰዓት አልቋል አትልም፣ ሰውነት ስለሚቀድም ማለት ነው። እናት እንትኗን ጨርሳለች አይባልም። ቅድም እንዳልኩ የሜዲካል ሴንተሮች ላይ ስትሄድ ትልቁ ነገር እኮ ትሪትመንት ነው አይደል? እሱ ደግሞ ኬር ነው የሚያስፈልገው። ስቆ ማየት የሆነን ሰው ይቅርታ እናቴ አሁን ላይ ስለማልችል ነው ብሎ ሰውን ይቅርታ መጠየቅ፣ ይሄ በእርግዝና ወቅት ያለ ዲፕሬሽን እና ከእርግዝና በኋላ የሚመጣ ዲፕሬሽን በጣም ኮመን የሆነ ዲፕሬሽን ነው። እናት ከወለደች በኋላ ራሷን ስለምጥል አይደለም፣ ለራሷ ያላት አመለካከት በሆርሞን ችግር ተፈጥሮ በሰጠቻት ጫና ስለሚቀያየር ነው። እሱን ደግሞ ሰው ከመረዳት ሊጀምር ይችላል። የመጀመሪያው ግን ማን ነው መረዳት ያለበት? ባሏ ከጎኗ ነው ያለ። ነግሬሃለሁ እኮ ላይክ ምን ትለዋለች መሰለ፣ ካጠገቤ ራቀልኝ፣ እኔ ሽታ ነው ያስጠል። በእርግዝና ወቅት የባሏ ወዝ ሲሸታት እንትን ትላለች፣ በጣም ያማታል። ላይክ የትም ቦታ ይምጣ የጓደኞቼ ልብስ መልበስ ጀመርኩ ይላል።
ግን መረዳ ሲጀምር ላይክ ነገሩ መቀጠል ይጀምራል። ኤግዛክትሊ የፖስትፓርተም ዲፕሬሽን አድማጭ አለ? እሺ ሃሎ ሄሎ አቤ ተናስተልኝ እንዴት ናችሁ ማሚና ሰላም አለን አለን እንዴት ነሽ ሁሉ ሰላም ትግስት እንዴት ነሽ እግዚአብሔር ይመስገን እንዴት ናችሁ ሁሉ ሰላም ምን እንስማ ያው ያነሳችሁት ርስ በብዛት የሚመለከት ነው ማለት ሁላችንም የሚመለከት ነው ግን በብዛት ሁሉ ብዙ እናቶች በተለይ በዚህ በገጠሩ በገጠሪቷ ኢትዮጵያ ያሉ እናቶች በጣም ተሳቀው ነው ማለት ጤና ጣቢያ እንኳን ሄደኔ የተወሰነ አመት በፊት ከአራት አመት በፊት የመጀመሪያ ልጄን ተወልድ ማለት ነው ክትትል ላይ በቃ እኔም እንዴት እንደሆነ አላውቅም ብቻ አራት ወር አካባቢ ሄድኩኝ ክትትል ለማድረግ ማለት ነው እና መርፌ ስትወጋኝ ልክ ከሌላ ሰው ጋር የሆነ አለቀዋ ነገር መሰለኝ እያወሩም በቃ ለኔ አስቴንሽን ሳትሰጥ እንደዚህ በቃ ሳታይ ሁሉ ነው የወጋችኝ ማለት ነው ሳትጠራርግ ምናምን እና ይቅርታ አድርጊልኝ እንደዚህ ግን አይደረግም ሌሎች ሰዎች ላይ እንዳትደግሚው ምናምን ብያት ወጣሁኝ ማለት ነው እና እንደዛ እያለ ሌላ ቦታ መከታተል ጀመርኩኝ እና መጨረሻ ላይ ወለድኩኝ እዛው የተከታተልኩበት ቦታ እና ልጁ ትንሽ ችግር ስለነበረ ወደ ራስ ደስታ ሆስፒታል ሄድን ማለት ነው። ወዳው እንደወለድኩኝ አልጋማ ሊያስኩኝም ምንም ነገር ለኔ ትሪት የተደረገ ነገር የለም ግን ተደናግጠን ስለነበረ በቃ 4 ቀን 5 ቀን ላይ እዛ ሲሚንቶ ላይ ቁጭ ያርኩኝ ነበር ወንበር አግዳሚ ወንበር አለች። ባለ ከባለቤቴ ጋር እየተቀያየርን ነበር ስንተኛ የነበረው ማለት ነው። እኔ አልጋ አልነበረኝም ደም የሚፈሰኝ ነበር ይሄንን ማማከር አልቻልኩም ነበር በጊዜው ማለት ነው። እና እነሱ ለኛ አቴንሽን ለእናቶች ብዙ ግሬ አቴንሽን የለም ዶክተሮች ላይ ህፃናቶች ላይ ነው። ህፃናቶች ላይም ደግሞ ያሉት ችግር ይፈጠራል ደም የትልቅ ሰው ደም ሊቀይሩብኝ ሁሉ ነበር ለልጄ ላይ ማለት ነው። ብዙ ችግር አለ እዛ ላይ ይሄን ለማለት ነው ማሚዬ። በተረፈ ደግሞ ይሄን የባሎችን አይነት እንትን ያነሳችሁት ማለት ነው መሸሽ ነው የሚፈልጉት በብዛት። በእርግጥ አሁን ብዙ ወንዶች የተደጠኑ ወንዶች እንዳሉ አቃለውኝ እነሱን ያብዛልን ብዙ ሚስቶቻቸውን የሚረዱ ወንዶች አሉ እነሱን ያብዛልን። ግን ሚስቶቻቸው የሆነ ችግር የሆነ ውጥረት ውስጥ በሚሆኑ ሰዓት ደግሞ ማምለጥ የሚፈልጉ መጠጥ ቤት የሚያመሹ ወንዶች አሉ የማይረዱ ማለት ነው። ይሄ ችግር በምን ተከሰተ በምን መጣ ምንድነው ነገሩ ብለው ሰው እንኳን የማያማክሩ አሉ ማለት ነው። እና ይሄንም ቢያስተካክሉ ወንዶች ለሚስቶቻቸው አቴንሽን ቢሰጡ የጤና ባለሙያቸው ከዚህ ጋር ማለት እኛ ኢትዮጵያ ውስጥ ከዚህ ምንም እንዳልኩት የትዳር ልምምድ የለንም የኑሮ ልምምድ የለንም ብዙ ብዙ ነገሮችን በቃ እየኖርን ነው እንጂ ምናያቸው ምናገኘው እንትን የለም እናት ካለ እናት ወይም የሆነ ቤተሰብ ነው እንጂ ሊነግረን የሚችለው በጤና ባለሙያ ወይም በተለይ እንደዚህ ለጉዳዩ ግዴ ሰጥቶ የሚያወራን ስለሌለ የጤና ባለሙያዎች በዛው ለምሳሌ እርግዝና ክትትል 9 ወር ላይ በቃ ከዚህ በኋላ ለመውለድ ትመጫለሽ ብሎ የምንዘጋጅበትን ነገሮች ይነግሩናል። ለምሳሌ እንደዚህ ልብሶች እንደዚህ እንደዚህ አስተካክላችሁ በዚህ ቀን ምና ቼክ አርጉ ከእንትን ካለ ከዚህ ቀን ካለፈ ደግሞ እንደዚህ እንደዚህ እንደሚሉት ሁሉ ለባሎችም ሚስቶቻቸውም በዚህ በዚህ መልኩ ትሪት አድርጉ ቢሏል ነው የምለው። ማመሰግናለሁ። በጣም ነው የምናመሰግነው። ግን ከወለድሽ በኋላ የተፈጠረስም የስሜት ለውጥ ነበር? አንቺ ከወለድሽ እዛውን በር ላይ አንቺና ባለቤትሽ ከተሰቃያችሁ በኋላ ልጅሽን ቤት ይዘሽ ከገባሽ በኋላ የተፈጠረ የስሜት ለውጥ ነበር? አው ነበር ማለት እኔ በብዛት በሳጭ ነበር ከልጆቹም ጋር አልስማማም ነበር በቃ ከሚያወራኝ ሰው ጋር ሁሉ ነገር ለመጥፎ እኔ ለመጉዳት ወይ ምን ለማግለብ ይመስለኝ ነበር። ግን ይሄንን በሌላ መጣፍ በእናም አንዳንድ ቦታ ላይ ያያለው በእናንተም በሚዲያም ሰማለሁኝና በዚህ እንትን ላይ ቤተክርስቲያን እየሄድኩኝ አሳልፋለሁ ጸጥ ያለ ቦታ ላይ እየሄድኩኝ አሳልፋለሁ ብቻዬን መሆን አዘወትር ነበርና
ወደ ራሴ መመለስ ስጀምር ግን በቃ ተረጋግቼ መናገር ስጀምር ነገሮችን ደግሞ ከሌላው አንጻር ማየት ስጀምር አይ ሊከሰት ይችላል እዛ ታዲያ በቃ ሰዎች ማጥፋት እንደማይችሉ ሁሉ ነገር እኔ መጉዳት እንደ ለመጉዳት እንደሚናገሩት ነበር ማስበውና ያን ስሜት እየራቀኝ ሲመጣ ግን ወደ ቤት ብዙ ጊዜ ነው ቤት ከልጆቼ ጋር ማሳለፍ ጀምሬያለሁ። ተባረኪ። በጣም ነው የምናመሰግነው። ልጆችሽን አምላክ ያሳድግልሽ። በጣም ነው የማመሰግነው። አሜን። ታንክ ዩ። እሺ እሺ። ቆንጆ ሐሳብ አነሳች። በነገራችን ላይ የኛ ሀገር በተለይ ከዚ በጣም በብዙ ስቃይ ውስጥ አንዳንድ ጊዜ መውለድ የሞት ታናሽ ነው ይላሉ። እናቶች ሲወልዱ ስታይ በቃ መፈጠር እስኪ አስጠላሽ ድረስ ከርግዝናው ጀምሮ ሌላ አንድ ሆነ ነፍስ ያለው ነገ ሰው የሚሆን የሚበላ የሚጠጣ ስጋ አጥንት ነፍስ ያለው አካል አንቺ ውስጥ አለ ሲንቀሳቀስ ሰሚዋለሽ each and everything ያንቺን ሆርሞን ባይቀይር ያንቺን ባህሪ ባይቀይር ሊገርም የሚችል ነገር አለ። በነገራችን ላይ በጣም የታደሉ ሰዎች ይሄንን ተፈጥሮ ያጣጥሙታል። በጣም የታደሉ ሰዎች ምክንያቱም የፈጣሪን ህልውና ማረጋገጫ አንዱ ማሳያው ሁለት ምንድነው ከመጀመሪያው የረጋ ደም ከሚመስል ነገር ንፍጥ ከሚመስል ነገር ፈጠርናችሁ ይላል አይደል አምላክ። ሶ ይሄንን ማስተንተኛም አንዱ መንገድ ነው ልጅ አንቺ ማህፀን ውስጥ እንዲቀመጥ ሲፈቀድ ባል። አድማጫለን። እሺ። ሄሎ ሄሎ። አቤት። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ይሄ እንደምናደር ይበስከ እንደነሽ ነን። ደሞ ድምጽሽን ቀይረሽ መጣሽ? ወይ ድምጽ ልቀይር አይደል? ሁሉ ሰላም ነው? ሁሉም ማማ ሰላም እንደናችሁ? አልሐምዱሊላህ። ለመላው የኢትዮጵያ ህዝብ አሁንም ደስታው ይጨምር። አሜን። ከመሳቀቅ ከመደንገጥ አንገት ከመድፋት ከመሰደድ ምጃ አላህ አውጥቶ እንደሞ የደስታ ጊዜ ዘንድ ቅርብ አላህ ያድርገናል። አሜን አሜን። የተሰደዱትንም በየቤታቸው እንደው ተሰርቶ እንትን እስከሚልላቸው ድረስ በቀያቸው እንደ ሸራ እንኳን ወጥረው የሚቀመጡበት ጊዜ ቅርብ አላህ ያድርገላቸው። አሜን። አዎ ግኔ ደስ ነው ያለኝ። አሁንም ጋሼ ብዙ ስራ ይቀርበታል ገና አዲስ አበባ ውስጥና እዛው መሃላቸው። አዎ አብይ ገና የእናቶች ምርቃት ብሏል። አሁንም የእናት አባቱ ያት የቅድማያቱ የትንሽ የትልቁ ዱዓ አሁንም ይጠብቀው። አሜን። አው ቶሎ ይሄ ነገር አልቆ ደግሞ ኢትዮጵያ እነዚህ ሀያላን ሀገሮች በተለይ አሜሪካንና ምናምኖቹ አላህ የራሳቸው የሆነ ደግሞ ጀባ አላህ ይበላቸው በላ አላህ ያወርድባቸው። በአገሩ አይደለም ስንት ኢትዮጵያውያኖች አሉ በየአገር ሀገሩ። አው በራሳቸው በሰዎቹ እኛ ላይ በላ ሊያወርዱ ተዘጋጅተው አልነበረም? ታስቡ ደግሞ የአላህ በላይ ይውረድባቸው በራሳቸው በፕሬዝዳንቶቹ እና በአማካሪዎቻቸው በአቃራሪዎቻቸው። በቃ መልካም ቀን እቺ ማለት ነው የገባው። አሜን። ሹክራን። እሺ። የተከበራችሁ አድማጮቻችን እናኑን መከልከል ስለማንችል ነው። እናኑ ምንም ነገር ብትል ልንከለክላታ ማንችላት እናታችን ናትና ለሷ የተፈቀደ ጊዜ ስላለ እንጂ ርዕሰ ጉዳያችን ስለሆነ አይደለም። አድማጫለን። እሺ። ሄሎ እንዴት ዋላችሁ ማሜ? ደና ፋሲል ነኝ ካየር ጤና። እንደምን አለ? ደና እግዚአብሔር። ምን እንስማ? ስለ አንዳንድ ስለ ህፃናት ልክ ነው ስለ ስታወሩ ነበረ። አዎ። እና ስለ ጉንፋንም ትንሽ ተቀስ አድርጋችኋል። ልክ ነው። እና አንተ ያልካት በአፍንጫ የሚደረግ ደግሞ እኔ ሌላ ትንሽ አንድ የሰማሁት
እሺ አሁን አለብ ያለው ሀርገ አዎ ጉሮሮን እየተመጠመጥክ መጥፋት ይሄ መጀመሪያ ቫይረሱ ጉሮሮ ላይ ስለሆነ ጉሮሮችን መብላት ስለሆነ የሚጀምረን እሱ አንድ መፍትሄ ነው። እና እሱን ብዬ ማለት የምፈልገው ምንድነው አሁን ብዙ ጊዜ ቀድም እናንተ ስታወሩ እኔ የጥፋተኝነት ስሜት ስለሚሰማኝ ነው። አንዳንዴ ልጆች ኖሮን ለነሱ ምሳሌ መሆን ሳንችል እነሱም እንዲህ ነው ብለን በቃ በጫና ሰው ለማድረግ እንፈልጋለን። እና በፍቅር ነው ልጆች እግዚአብሔርን እንዲፈሩ በሙስሊም ያሉት አላህን በየእምነታቸው ማለት አርገን ማሳደግ አለብን። ነገ ለአገር የሚሆን ዜጋ አመፀኛ ያልሆነ ዜጋ የሚፈጠረው ከልጅነት ጀምሮ ድሮ የኔታ ግብረ ገብነት ይባላል ያ ሁሉ አሁን ስልጣኔ ነው ተብሎ የቀረው ነገር ሁሉ መደረግ አለበት። እና ብዙ ጊዜ ስለ ቤተሰብ ተቾናችሁ ስለምትናገሩ በጣም ደስ ይለኛል። የሀገር መሰረት ቤተሰብ ነው። ልክ ነው። ሁሉ ነገር የሚመጣው መጀመሪያ ከቤተሰብ የተሰራበት ነገር ነው። አሁን ዛሬ የምናሳየው አክት የሚሆነው በዚህ ምክንያት ነው። እና አንዳንዴ እንደዚህ እኔ አሁን አንዲት ነገር ብቻ እንደው ቀልድም ሊመስል ይችላል ፊልም እኛ ድሮን በፊት እናይ ነበር እና ልክ እነሱ ሲያዩ ደስ አይለኝም ነበር። እና እኔ አንድ ጊዜ እያየው ሰዎች ሊሳሳሙ ሲሉ ቴሌቪዥኑ ሳጠፍ ተላቀዋል እኮ አለች አንዷ ልጄ። ከዛ ምንም ማድረግ አልችልም ተነስቼ ገብቼ ተኛው። እና በፍቅር ነው እንጂ እኛ እንትን ልንላቸዋል። እኔም ብዙ ራሴ ከራሴ ጋር ብዙ ግምገማ ገብቻለሁ። ማሜ ለመሰለ ብዙ ጊዜ ጓደኞች ወጣቶች ነበሩ እና በቃ የነሱ ባህሪ ነው። እኔ በጎልማሳነት እድሜ አልሻለሁ ትንሽ እና በኋላ ስመጣ እሷ ባለቤት የታመመች ሁሉ ኃላፊነት እኔ ላይ ሲወድቅ እንዴት ማሰብ እንዴት መናገር እንዳለብኝ ከራሴ ጋር ሰው አሁን ሌላ ቦታ ግምገማ ይላል ግምገማ ያለበት መጀመሪያ ከራስ ጋር ነው። እና በዚህ ዙሪያ የምታረጉት ነገር መሰረት ነው። ልክ እንደ ህንፃ ኮንክሪት ነው እና ቀጥሉበት የሌላውን ጊዜ እንዳልሻማ ነው። በጣም አመሰግናለሁ። ቴንክ ዩ ፋሲሎ በጣም አመሰግናለሁ። እሺ ሌላ አድማጭ አለን? እሺ ከሌለን የኛን ሐሳብ እንጨርስና ወደ በኋላ ላይ ከአድማጮቻችን ጋር እንገናኛለን። ቀደም ሲል ስናነሳ የነበረው ሐሳብ አለ በተለይ ፖስትፓርተም ዲፕሬሽን ላይ ከወሊድ በኋላ ያለ ድባቴ የራሱን የቻለ አንድ የጤና ችግር ነው። በዚህ ሂደት ውስጥ እንግዲህ በጣም በርካታ ከ50 በመቶ በላይ የሚሆኑ እናቶች ከወሊድ በኋላ በዚህ ህመም ይጠቃሉ። ይህንን ለማድረግ ደግሞ ቀደም ሲል ስናነሳ የነበረው የዚህ የማጸና ጽንስ ስፔሻሊስቶች አሉ፣ ሌሎችም ባለሙያዎች አሉ በህክምና ተቋማቶች ውስጥ። ህክምና ተቋማቶች ላይ ከማላያቸው ነገሮች መካከል አንዱ አሁን እኔና አንቺ ስናነሳ የነበረው ነገር ምናልባት አሁን ያሉ የህክምና ተቋማቶች ሊያስቡበት ይችላሉ። ስትገቢ አንቺ ጋር ያለ ይሄ ሰው ራሱ የስሜቱን ለውጥ መናገር አይችልም አይደል? የስሜት ለውጡ ምናልባት ለዚህኛው ሌላ ካርድ አውጥተሽ ካልሄድሽ በስተቀር ማለት ነው። ሌላ ካርድ አውጥተሽ ሌላ ህክምና ካልሆነ በስተቀር ለስሜት ለውጥሽ የምትነግሪው አይነት ተያያዥ የሆኑ ነገሮች ሆነው ግን በዛ ደረጃ ተደጋጋፊ የሆነ እውቀት እንዲያ አዎ ይሄ ይከሰታል ምናምን ብለው ሊሉሽ ይችሉ ይሆናል። እንዲያን ነገር አለ እንደዚህ ባለቤቴ እንትኑ ጠረኑ ያስጠላኛል እንደዚህ ማለትም አትፈልግም እዛ የህክምና ተቋም ጋር ሄደሽ እና እሱ ላይ የተወሰነ ነገር ብትይኝ ደስ ይለኛል። በጣም እንዲያውም ከዚህ ቀጥሎ እኔን በጣም የሚነካኝ ይሄ የፕሪ የሚወለዱ ልጆች አሉ አይደለ? 9 ወር ከመሙላታቸው በፊት የሚወለዱ እሱ ደግሞ በጣም እጅግ በጣም የከፋ ዲፕሬሽን ውስጥ ነው የሚያስገባቸው እንትኖችን እናቶችን። እና እዛ ላይ በጣም ትልቅ ስህተት የሚሰሩት ባሎች ናቸው። ቢካዝ አብረው ነው የገቡበት እኮ ተፈጥሮ ስላስገደደቻት ነው እሷ እየወለደች ያለችው። የሁለታቸውም ችግር ነው መሆን ያለበት። የሚያሳዩት ፊት የሚያደርጉት ነገር ቅድም አድማጫችን እንዳለችው ላይክ መጠጥ ውስጥ አብዝተው ይገባሉ አዳዲስ አባቶች ላይክ ከእናት የሚረቁበት እና እንዳልከው ላይክ አንድ ሜዲካል ዶክተር እንደ ቴራፒስት ሊሰራ አይችልም። አትሊስት ግን በሰውኛ ሊሰማቸው የሚችሉ ነገሮች ይኖራሉ
አዎ አይዞሽ ላይክ ብዙ ሰዎች ጋር ስለገጠመ እንደዚህ ላደርግ ይችላል ምናም ብሎ ሊያወራ ይችላል ግን ኤግዛክትሊ ደሞ ፕሮፌሽኑ ላይ ያሉ ሰዎች እንደሚረዱት ቢካዝ ከትናንት ኤክስፒሪየንስ ተወጣለህ አይደል ከወረቀትም ተወጣለህ ከዛ የበለጠው ሰው ስለሆነ ማለት ነው ከሰው የሰማው ነገሮች ናቸው በጣም ብዙና አንድ ባለሙያ ወይም ደሞ ስሜቱን ያቃል ብለ የምታስበው ሰው ኖ አንተ እኮ አንተ ብቻ አይደለም ይሄ ስሜት የሚሰማ ብዙ ሰዎች ይሰማ you know like ሞደቅ ብቻ አይደለም በጣም የሚያስደነግጥ እኮ በጣም ብዙ ግን የመጀመሪያው ነገር በጣም ብዙዎቻችን ከሶፊት ሞደቅ ነው ማንወደው ወይም ደሞ ብቻችን የወደቅን ሲመስለን ነው በጣም እንጎዳውና እንደዚህ አይነት ስሜት ውስጥ የሚገቡ እናቶች እነሱ ብቻ ይቀሩ ይመስላቸዋል ስሜቱ እነሱ ላይ ብቻ የሚከሰት ይመስላቸዋልና it's okay like የባሏ ጠረም ቢያስጠላት ምን መደረግ እንዳለበት ነው ማውራት ያለባቸው ልጄን ከወለድኩ በኋላ ልጄ ያስጠላኝ ነው like ልጄን አልወደውም ብላ አንድ እናት ብታወራ አትሊስት እንኳን ከግምት ነጻ የሆነ ጆሮ ሊኖር ይገባል እንዳድማጭ ማለቴ ነው ተፈጥሮ ያስገደደችባቸው like ተፈጥሮ የሰጠቻት ነገር ስለሆነ ያስተናገደች ያለችው አንድ እናት በጣም ብዙ ቅድም እንደነገርኩ በምግብ ይታረሳሉ ብዙ እናቶች በምግብ ይታረሳሉ ቴክኒካል ይሆነ የህፃን አስተቃቀፍ ይሰጣቸዋል ሜዲካል ስታፉ ላይ ምን እንደሱ እንደውም አንቺ ከነሳሽው አይቀር በዚህ አጋጣሚ ወንዶችም ባሎችም እኮ ትንሽ እንትን ሰውነታቸው የሚጨምረው እና ትንሽ ደልደል የሚሉት በዚህ እሷ በወለደችበት አጋጣሚ ሁለቱም አብረው ይታረሳሉ እሺ ግን በጣም ደሞ የሚያሳዝነው ባሌ አንኮራፋል ትላለች እልም ምብሉ ልጁ ያለቀሰ እሱ ግን ያንኮራፋ ነው ለሊት ላይ ሷ ተነስተ አጥስ ተጣጣባ እሱ ደግሞ ያንኮራፋ ነውና አንድ ጊዜ ከተፈጥሮ ጋር ያለው ነገር ሳስብ ማለት ይሄኛው ከረጅ አሁን ያልተሰጠን ነገር አለ ናቹራሊ ያልተሰጠን ነገር አለ በልምድ ምን አመጣቸው ነገሮች አሉ ይሄ የዘመን አይነት መገለጫ ምናም ላይሆን ይችላል ግን ደግሞ ኮሚትድ የሆነ ሰው አንዳንድ ሰው ዳይፐር በመቀየርም እኮ ይጋጫላል ቤት ላይ ባለ የልጁን ዳይፐር ቀይራል አልቀየርክም በሚል እንኳን የሚጋጩ ሰዎች አሉ ግን ስሜትን መረዳት በጣም ቀላል ነገር ይመስለኛል በተለይ የሚስትን ስሜት መረዳት በጣም ቀላሉ ነገር ይመስለኛል እንደ ወንድ ልጅ ስታስቢው መሰልጠንም አያስፈልግም ዘመናዊ መሆንም አያስፈልግም ማንበብም አያስፈልግም ምንም አያስፈልግም ትላንትና ሚስቴ ነበራት ስሜት ነበር እኔ ሳውቃት በፍቅር ህይወት ውስጥ በነበርንበት ጊዜ ስታረ ጊዜ ነበራት ስሜት አለ በወፍ በረር ሁሉም ሰው ስለርግዝና ያቃል ባዲፎልት አይደለ ታምር አይደለም እኮ እርግዝና ባዲፎልት ሰፈር ላይ ያሉ ልጆች ሰፈር ላይ ያሉ ጓደኞቻችን ምናምን ሲያረግዙ እንኳን አይተናል ሶ እሱ ስሜት አለ ከዛ የሷን ስሜት ለውጥ መርዳት አለመች ስትወልድ ደግሞ የሚኖረውን ስሜት አይደል አራስ ቤት የተለመደ ነገር አለ የምንድነው የአራስ ጠረን አለ የልጅ ጠረን አለ ብዙ ነገሮች አሉና እንደተባለው ወንዶች በሁለት አጋጣሚ ከቤታቸው ሸፍታሉ ይላሉ አንደኛው ሚስት በመታረግዝበት ጊዜ ሁለተኛው ደግሞ ይሄ ስም ነው ቀድም እንደ ሁሌ እንላለናል ተደጋግመን የተጠራንበት ስም ላይ አቤት ማለት እንጀምራለን ወንዶች የሚሸፍቱበት ጊዜ ብለን እኛ ማቀበል አንፈልግ ለምን ይሸፍታሉ ወንዶች እንደውም እኔ ልጅ ስወልድ በጣም ነው ፍቅሬ የጨመረው በጣም ያ ማለት ምን ማለት ነው ጀስት መጀመሪያ የነበረሽ ነገር አለ ከዛ በኋላ ቀድም እንዳልሽው የሚበላ የሚጠጣ የሚስክ የሚያለቅስ ስሜት ያለው ምናምን ልጅ መጣ ቤት ውስጥ መኳረፍ እንኳን አቺ ማለት እኮ ነው ቤት ውስጥ አይደለም ውጪ ለመሄድ እስክትገቢ ድረስ ትጓጓለሽ እና ይሄኛውን ተደጋጋሚ የተሰጠ የተጠራንበትን ስሜት እንድንቀበል ማስገደድ ነው የሚመስለኝ ለኔ እንድንቀበል ወንዶች እንዲቀበሉት እንዲህ ነው የምትባሉት ብሎ እንድንቀበል ማስገደድ ሳይሆን ከድርጊቱ ጋር አብረው አሉ ይሄኛው ደግሞ ተፈጥሯዊ ግዴታቸው ነው እንደውም ሰሞኑን አንድ እንትን ያየው ነበር ወንዶች ማጥባት ይችላሉ የሚል ይሄ በተፈጥሮ እኔ የወንድ ልጅ ጡት በየመላቸው ሰዎች አሉ ማለት ምንም አይጠቅም ነው አይደል አሁን ላይ ተቀምጦ ምንም አይጠቅም ማይጠቅሙ ሰዎች ይኖር ይችላሉ ግን ጥቅም አለውና ወንዶችም ልጆቻቸውን ማጥባት ይችላሉ የሚል አንድ መረጃ ሳይ በጣም ገርሞኝ እንደዚህ አይነት የሆኑ ነገሮች ላይ ሲገባ ወንዶች የራሳቸውን ፓርቲሲፔሽን ማድረግ አለባቸው የሚል ሐሳብ በተደጋጋሚ መነሳት አለበት እንጂ ወንዶች በዚህ ጊዜ አድማጭ አለን እሺ አረተው ጉሮሪ ላስቆም ተው ግድ የለም እሺ ሄሎ ታናሽ ለሞሃ አሎ አማሎ እንዴው የጋሻው ልጅ አት ይደናነሽ ሁሉ ሰላም እንዴ ነ አቤትሳብ ነው መምህር ፍቃዱ ይባላል ሰላም ፍቄ እንዴ ነ ደናነ ሞሃዬ አሎ
እጅግ ተመስጠህና በጣም ተስበህ እያወጋህ ነውና በተለይ ከወደ መጨረሻው ሀሳብ ትነሳ ይሁን ልጅ ማጥባት ነገር ከመረጃ አንጻር አይቻለሁ ስትል እኔ ራሴን ውርር አረገ። ለምን መሰለህ? እናቶች የወረሷቸውን የተፈጥሮ ጸጋዎች ብንለማመዳቸው ብዬ አስብ ስለነበረ ሆኗል ደግሞ ስትል የሆነ ድንግጥ ትላለ። አረ እስከምታየው ራሴ ደረቴን ሁሉ አስተዋልኩት። እና ቱ ቢ ኦነስት ማለት ነው ቀደም ሲል ሁለት አድማጮች ገብተው በጣም እያዳመጥኩ ነበረ ከእናንተ በተጨማሪ በተለያች ትግስት ያቀረበችው ሀሳብ ብዙ ተች ያደርጋል። ያው እንደ ባለሙያ በሰላም በኩል ብዙ ነገር ነው ሰላም ልክ ነኛል። አዎ ልክ ነው። እየተተነተነ ነው። ቀደም ገለባበትኩት የጋሻ ባውል ይያልኩኝ ሰላማታ ላይ ለማለት ፈልጌ ፋስቼ ነው ግዴ ሌላ በውስጥ ያለ ስላለ እና ምን ልፈልግ የመሰለ በጣም በሚደንቅ ሁኔታ ማለት ነው በየህክምናው አካባቢ ያለውን ነገር ዝም ብለን ብንለው አያልቅም ሀሳቡ ብዙ ስለሆነ ማለት ነው። ልክ ነው። ከምንም በላይ የሚጠቅመው ወደ ራስ ማየት ነው። እኔ ጋር ምን ይጠበቃል ወይም አጋሬ ጋር ምን ይጠበቅባታል የጋራስ ደግሞ የሚያደርገን ምንድን ነው የሚለውን አይደል። በተለይ ደግሞ ልጆች ሲመጡ ትስስሩ በጣም ይጠብቃል አይደል። በደም ይታሰራል በአጥንት እንዴት ነው ይካባል ወይም ደግሞ በጣም ይታነጻል እንደው መካብ እንኳን ይፈርሳል የምባይ ካብ እንዳይሆንብኝ ሲታነጽ ያለንን ድርሻና ሚና እንዴት እናስተውለው ነው ትልቁ ነገር። እንደ ሐሳብ ያቀረባችሁት በጣም የፎይታ ቀን ነው ደስ ይላል። ሰንበትን ስለታንፈስበት ከአራት ወር በኋላ ምናምን ያገኘውና ሰዓት ወጃለ እንዴ ሶሪ የለም ግድ የለም ቀጥል። ኦ እሱም ነገር መልካም። ስለዚህ ነጻውኝ ላውራ። አዎ ይቻላል። እና ምን ልፈልግ የመሰለ 11 ጊዜ ሞክሬ ነው ይገባልኝ ያው ችግር የለውም 31ም ጊዜ ሞክሬ ስለማቅ። እሺ እና ከ11 3 እየጠራ ይነሳብ ነበርና ልክ አሁን ስጋባ የነበረህን ስሜት ሰረደው ለካ ሰው ሲያወራ አልፎ ሌሎችን ሁሉ ጠምጥሞ እንደሚይዝ ነው የተረዳሁት። አንተ አሁን ተመስጣል በንግግሮች በሐሳቦቹ ባያቸው መረጃዎች ምክንያቱም ብዙሃን ነው አይተሸከምኩ አሁን ሚዲያ ባለሙያ እና በዛ ደረጃ ውስጥ ሆናችሁ እንዳላችሁ ይሰማኛል። ሞርግን አሁን ያባት ሚናና የናት ሚና ነው አውራ ትንሽ እኔ አንደኛ ብዙ ህይወቱን ባላጣጥሞም አለውበት ማለት ባላጣጥሞም ልገብቷል ለት ነኝ ተጋብቻም ብለው የልጅን ተጋ በረከት ከማግኘት አንጻር ብዙ አልተጎናጸፍኩትም ወይም አልደረሰብኝም ላይው ብዬ አጥቼዋለሁ ባይሆን አጋጣሚ ማለት ነው። ያው ተፈጥሯዊውና ሰው ሰራሽ የሆኑ ችግሮች ስለሚከሰቱ በህክምና ቦታ አካባቢ ምናምን ያሉ ነገሮችንም በደንብ ማጣቸው ነገሮች አሉ በተጨባጭ። በተለይ ግን ያቺ ትግስት ያወራችሁ ባህሪ ሁለት ያደርጋል ሁለት አይነት ባህሪ ነው የሚኖራቸው እህቶች ወይም አጋሮች ከመውለድ በፊትና ከወለዱ በኋላ። እኔ ሁሌ የሚያስማማ ከወለዱ በኋላ ብዙዎቹ ነገር አለማቸው ሁሉ ልጅ ላይ ነው መልካም ነው ግን ራስን ጥሎ ልጅ ጋር የሚለው ነገር ደግሞ እኔ ትንሽ ቅር ይለኛል። አንተ ስትኖር ነው ልጆችን ትሪት ማድረግ የምትችለው ምታስበውም ምታኖረውም አይደል እና ቀለል የማለት ነገር ከነበራቸው ከፍታ የመውረድ ነገር ይስተዋላል። ይህን ሰላምዬ እንድትሄድበት ፈልጋለሁ። ስለዚህ ለምንድን ነው ያ ስሜት የሚጫረው የሚከሰተው ብዬ ሳስብ ለእኔ ሁልጊዜ ጥያቄ ነበረ አጨርቤ አሁን በሰላም በኩል ብዙ ነገር እሰማዋለሁ እየሰማው ስለሆነ ማለት ነው። ስለዚህ እናቶችም ሆኑ አባቶች እስቲ መጀመሪያ ወደ ትዳሩ ዓለምም ከመግባታችን በፊት እኛ ማን ነበርን በልሽ ከምንም ነው አይደል የመጣን ከምንም ስንመጣ እየተሞላን የሆነ ነገር እየጎዘጎዝን ቻርጅ እየተደረግን በሐሳብም በለው በስጋ ምናምን በዚህ በዕለት ፍጆታ ማለት ነው። ያን መነሻችን እናስብ ባዶነቴ ምን ላይ ነው አሁን ላይስ ምን ላይ ነው ወደፊትስ ምን ይጠበቅብኛል የነበሩኝ ባዶ ነገሮች በሰውም በለው በማህበረሰብም በለው በአካባቢም በለው በብዙ ዳይሬክሽን ማየት ስለሚቻል ተሞላን። አሁን በቃ እኔ ለምሳሌ አሁን 35 ዓመቴ ነው 35 ዓመት የሄድኳቸው ጉዞዎች የብዙ ነገር ውጤቶች ናቸው። ከብዙዎቹ ግን አንዱን በትክክል መረዳት ያስፈልጋል በተለይ ራስን አይቶ ማለፍ የሚባለው አይንን በአይን ነው አይደል የምንለው በተለምዶ ልጅ ላይ የምናወጣው ኢንቨስትመንት ወይም ደግሞ የምናሳየው ተግባር። ስለዚህ እዛች ጋር በደንብ እንደው በቃ የምግብ የቁርስ የምሳራት ያህል ብንወያይ በተለይ አሁን በመዘመን ጎዳና ውስጥ ነን በተለይ ሌላውን ዓለም ስናይና እኛን ስናይ ትንሽ ያው ክፍተት ይኖራል ግን መሙላት እንችላለን። የሚሞላው ምንድነው ይልክ አሁን እናንተ እንደምታጠርቡት ሐሳብን በቃ ገበታ ማድረግ ይቻላል
ያው ቡፌ አስተያየ ያምራል አይናጆን ባል ኪቲንግ ይውል ብላ ምናምን የሆነ ነገር ላይ አይደል? ስለዚህ ይሄን ያሳብ ገበታ በትክክል በየቤቶቻችን በየቤታችን ብናቀርበው ይሄ የምናየው ገጭጓ ወይም የምናየው ልዩነት አባትና ልጅ የማ እናትና ልጅ ያለውን ክፍተት ማጥበብ እንደሚቻል ነው የሚሰማኝና ወገኔ ሆይ ይላለው። እኔ አሁን ከተማሪዎች ጋር ወላለው ያው የተማሪን ነገር ታጠዋል። ከፊል አባት ነኝ እኔ የሚሰማኝ ማለት ነው። በስጋ ባልወልዳቸው በሆነ በአእምሮ በሆነ በስነ ልቦና ክሬት እያደረኩ እንደሆነ ይሰማኛል። የማስቀምጠው የሆነ ጡብ አለ አይደል? ስለዚህ ግድ ማማጥ አይጠበቅብንም የእናቶችን ችግር ለመረዳት። በሀሳብ ውስጥ ሆነን መዋኘት አለብን። ሀሳቡን በትክክል መቅዘፍ መቻል አለብን። የምንሰምጥበት እና የምንሳፈፍበት የምንድንበትን መለየት አለብን። ስለዚህ በዚህ ልክ መተያየት ከቻልን ያሉብንን ሳንካና ክፍተቶች መሙላት እንደምንችል ነው የሚሰማኝ። በጣም ደስ ብሎኛል በነገራችን ላይ ስለተነፈስኩ። በጣም ነው የማመሰግነው። ሁሌም በሀሳብ አብሬ ነኝ። በተለያየ አሁን ኮተቤ ግቢ ውስጥ ነው ያለሁት መምህራን ኮሌጅ አሁን ሜትሮፖሊቲያን ትምህርትም ጀምር ያለው በኤርፎን እየሰማው ነበረ ማነበውና ብሬል እየዳበስኩ አንተን እያዳመጥኩ አታላያባውንም እንዲሁ እያጣጣምኩ ልክ እንደ ሙዚቃ በለው ከስርም ኢንስትሩመንቱ ይለያል ሲለይ ብሬሉ ግና እኔ ጋር ምን አንተ ጋር ያለው ሶስትን የሶስትዮሽ ውይይት እያረኩ ነበረ። በጣም ነው የማመሰግነው። ስለዚህ በርቱ። እሺ እሺ። ሀሳብ በጣም ይገነባል። በጣም አመሰግናለሁ። ተባረክ። የተከበራችሁ አድማጮቻችን ልምድ ሳክሹ አታላይ አበባው የሚባል ሌላ የሚያቀው ሰው አለ እሱ ብሏል። እሺ አዎ that's why እንጂ አንቺን ስም መሳሳት ፈልጓል አይደለም ሴት አድርጎ ቢያሳስተን ችግር የለም። እሺ ነገር መፈልክ ተጀመረ አይደለም ጉንፋን ስለያዘኝ እንግራ ላጋባጫለሁ። እሺ ጉንፋን ነው ይሁን እንዳል መሰለሞ እሺ አዋሽ ስፔሻል አዋሽ ስፔሻል